500,000 ሰው ልትወስድ ነው። Canada needs more people. We're seeing right across the country the impacts of the labor shortage. Permanent residence stream አለ በኢኮኖሚክ ክላስ እና በፋሚሊ ስፖንሰርሺፕ እና በሪፊጂ ሪሴትልመንት የሚመጡበት ፕሮግራም ነው። ኦቨርኦል የሪፊጂ አፕሩቫል ሬት 7% በላይ። ምን ማወቅ አለብን? ቴምፖራሪ ሬዚደንት ፕሮግራም ይባላል። እሱ ያው በቪዚተር በስቱደንት ፐርሚት ሪፕሬዘንታቲቭ ማስገባት በኋላ ችግር እንኳ ቢፈጠር እንደ ዲፌንስም ሊያገለግል ይችላል። ወገኖቻችን መማር ይፈልጋሉ፣ መስራት ይፈልጋሉ። ካናዳ ውስጥ መጥቶ የሚሰሩበት ፕሮግራም ኤልኤምአይ የሚባል ፕሮግራም አለ። እዚህ ዓመት 27 ሰው ፐርማነንት ሬዚደንስ ያገኛል ማለት ነው። የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ 6 የግንባር ማሰሪያዎች፣ 3 የናሙና የጥያቄ ካርዶች፣ 1 የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ 1 የጨዋታውን መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። 3ቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን 3 ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን 3 የአሸናፊ ባጆችን ያገኘ አሸናፊ ይሆናል። እንስሳ ነኝ አይደለሽም። ነገሮች ነኝ አይደለሽም። ምግብ ነኝ? አዎ። ካናዳ ምግብ ነኝ አይደለሽም? የኢትዮጵያ ምግብ ነኝ? አዎ። ጥብስ ነኝ? ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊነፔግ ለምትገኙ ሮቬል ኮንቪኒየንስ ስቶር 260 ኤድመንተል ስትሪት ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬ ከትልልቅ እንግዶች ጋር ተመልሻለሁ። በቅድሚያ ግን እጅግ በጣም አመሰግናችኋለሁ ውድ ጊዜያችሁን ሰጥታችሁ። የወጡ አዲስ ኢንፎርሜሽኖች አሉ፣ እኔ ብቻዬን ስሟሟት የነበረባቸው ነገሮች አሉ። እነሱን በሙያ የተደገፈ ሲሆን ደግሞ መልካም ነው እና እሱን ለመነጋገር ስለመጣችሁ በጣም አመሰግናችኋለሁ። ተክሌ፣ ካንተ ልጀምርና ያው ለመጀመሪያ ጊዜ ሊያዩህ የሚችሉ ስላሉ ራስን በማስተዋወቅ ብንጀምርስ? ተክለ ሚካኤል አበበ ሳህለ ማርያም እዚህ ቶሮንቶ ውስጥ ቤዝ ያደረግኩኝ የህግ ባለሙያ ጠበቃ ነገረ ፈጅ። ከዛ በፊት በስደት ኬንያ ነበርኩ 4 ዓመት አካባቢ። 2005 መጣሁ፣ ዩኒቨርሲቲ ገባሁ፣ ኮሌጅ ዩኒቨርሲቲ ሎ ስኩል ኤንድ ላለፉት 10 ዓመታት በሺዎች የሚቆጠሩ ኢትዮጵያውያን፣ ኤርትራውያን፣ አፍጋኒስታን፣ ላቲን አሜሪካ፣ ከቱርክ ከተለያዩ ሀገሮች የመጡ ደንበኞቻችንን በተለይ ግን ኤርትራና ኢትዮጵያውያንን ስናገለግል በወንጀል ህግ፣ በቤተሰብ ህግ፣ በኢሚግሬሽን ኤንድ ሬፊጂ ሎ ስናገለግል ቆይተናል። አሁንም እያገለገልን ያለ ነው። እናመሰግናለን ተክሌ፣ አሁንም በርታለን። ወደ እንግዳችን እንሂድና ልዩ ለቤታችን እንግዳ ነው፣ ልዩ እንግዳችን ነው ዛሬ እና እስቲ ራስን በማስተዋወቅ እንጀምራለን። ስሜ ልዩ ሰው ሰለሞን ኪዳኔ ይባላል። ካናዳ ውስጥ በኦንታሪዮ ህግ ጠበቃ ነኝ። ሴፕቴምበር 2018 ነው ጥብቅና ፍቃድ የጨረስኩትኝ። በአብዛኛው የኢሚግሬሽን ኤንድ ሪፊጂ ላይ ነው የምሰራው። ለተወሰኑ 4 ዓመታት ያህል በኢሚግሬሽን ዳኝነት ስራ ነበር። አሁን ተመልሼ ደግሞ ከእንደገና ወደ ፕራይቬት ፕራክቲሱ ወደ ጥብቅና ሙያ ተመልሻለሁ። ውልደቴ ያው ኢትዮጵያ ነው። ኢትዮጵያ የተወለድኩት ሀረርጌ ውስጥ የተወለድኩ አድርጌ አዲስ አበባ ሄጄ ትምህርቴን እዛ ጨረስኩኝ፣ እስከ ሀይ ስኩል ያለውን። ከዛ የመጀመሪያ ዲግሪ ጅማ ዩኒቨርሲቲ ጨረስኩት በ2007 እንደ አውሮፓ አቆጣጠር። ከዛ ወደ ካናዳ 2011 መጣሁ። የመጀመሪያ ማስተርሴን ሃሊፋክስ ዳላውዝ ዩኒቨርሲቲ ሰራው። ከዛ መቀጠል ላይ ሁለተኛ ማስተርሴን ኒውዮርክ ዩኒቨርሲቲ ጨረስኩኝ በኮመን ሎ ካናዳን ኮመን ሎ። ከዛ በኋላ ነው ወደ ላይሰንሲንግ ፕሮሰስ ውስጥ ገብቼ 2018 ላይ ላይሰንሲንግ ያጠናቀቅኩት። በአብዛኛው ፎከሴ ኤክስፐርቲዜም በኢሚግሬሽን ኤንድ ሪፊጂ ሎ ነው። ተክሌ እንኳን ፋሚሊን ፕራክቲስ ያደርጋል፣ ክሪሚናል ሎ ፕራክቲስ ያደርጋል። ክሪሚናል ሎ ላይ አይ ቲንክ አንድ ትራያል ላይ አብረን ነበርን። 3 ቀን ትራያል፣ ቨሪ ስትረስፉል። ከዛ በኋላ ግን ከዛ ውጪ አብዛኛው እንትን የኢሚግሬሽን እና የሪፊጂ ህግ ላይ እሰራለሁ። እንግዲህ እዛ ላይ ያሉ ጥያቄዎች፣ አዳዲስ ነገሮች እንዳሉ ነግረሽናል። እነሱ ላይ ከተመልካቾችም ከአዳማጮችም የመጣ ጥያቄዎችም አሉ። እነሱንም እንግዲህ ዛሬ እንዳሳችኋለን ማለት ነው። መልካም። እንግዲህ ሰሞኑን በተለይ ደግሞ በተደጋጋሚ ይሄንን አዲስ ዓመት ከመጣ ጀምሮ ማርክ ሚለር ብቅ እያለ ብዙ
አዳዲስ ነገሮችን በተማሪዎች ዙሪያ፣ በተለያዩ በስራ ዙሪያ ብዙ ነገሮችን ሲነግረን ቆይቷል። Like many other countries has become addicted to temporary foreign work. በዛ ዙሪያ ያላችሁን ጀነራል የሆነ ኢንፎርሜሽን በመንገር ብትጀምሩ ደስ ይለኛል። ምን አይነት ለውጥ ነው ያለው በኢሚግሬሽን ዙሪያ? እንደው ጠቅለል ያለ ጥያቄ አንስቼ ብንጀምር ምን ትላለህ ተክሌ? አይ ቲንክ ልዩ በተለይ በሄድበት ቆንጆ ነው። ልዩ ቅድም ያልገለጸውም የቪዛ ኦፊሰርም ሆኖ ሰርቷል አክቹዋሊ እና የበለጠ በተለይ ከቪዛ ጋር የተያያዙ ነገሮች የበለጠ ያውቃል። አይ ቲንክ አንዳንድ ኢትዮጵያውያን እሱ ሳይሆን አይቀርም እንደውም ሪፊዝ ያላችሁ ቪዛ ጉድ እኔም እንደዛ ያብ እንደ አንተ ነበርክ እንዴ ልን ነበር አይ ቲንክ በተለይ በተማሪዎች ቁጥር መቀነስ ላይ መሰለኝ ሲግኒፊካንት የሆነው ነገር በዚህ አመት አንዱ ያስተዋል ነው። አይ ቲንክ ልዩ በሄድበት የተሻለ ይመስለኛል ኪዲ። ከመሄድ ከመግባት በፊት ግን በዚህ ላይ ትንሽ አስተዋውቀህን ብትገባ በቪዛ አካባቢ ይሰራል ያለውን እንደ ቀላል እንዳታየው። ኦኬ እሺ። ሶ በዋነኝነት ስራ የነበረው ኢሚግሬሽን ሪፊጂ ቦርድ ሪፊጂ ፕሮቴክሽን ዲቪዥን የሚባለው የሪፊጂ ካናዳ ውስጥ ኢንላንድ ሪፊጂ ክሌሞች ሲቀርቡ የነኛን ክሌሞች ሰምቶ የሚወስን ማለት ነው። አይ ቲንክ በአሜሪካ ኮንቴክስት ኢሚግሬሽን ጀጅ ይባላል። በዚህ ሀገር በካናዳ ህግ ኮንቴክስት ዲሲሽን ሜከር ይባላል ኦር ሜምበር ይባላል። እንደዛ ነበር ስራ የነበረው። 2021 ላይ የኬንያ ቪዛ ኦፊስ በጣም ብዙ ባክሎግ ሀይ ነበረ እና ከአይአርሲሲ ለአርፒዲ ጥያቄ ቀርቦ በሰከንድ መንት ለሁለት ወራት ቪዛ ኦፊስ ኬንያ ያለው ናይሮቢ ያለው ቪዛ ኦፊስ ሪሞትሊ ስራ ነበረ። ቪዚተር ቪዛዎችን ነበር አብዛኛው ፕሮሰስ የምናደርገው። ያንን ነው ተክሌ ሪፈር ያደረገው። እሱ ኢንሳይት ሰጥቶኛል። በተለይ ይሄ አይአርሲሲ ቪዛ እንዴት ፕሮሰስ እንደሚያደርግ እና በተለይ አይአርሲሲ የሚጠቀሙበትን የጂሲኤምኤስ ሲስተም እንዴት ረን እንደሚያደርግ እሱ የነበረው ኢንሳይት ኢትዋዝ ኢንቫሊየብል። ኤንድ ደግሞ ፋክተሮችን ራሱ የተለያዩ ቪዚተር ቪዛ ሲያመለክት ሰው የተለያዩ ፋክተሮች አሉ አሰስ የሚደረግበት። እነኛ ፋክተሮች እንደ ወይም ይደረጋል፣ እንዴት ነው የሚመዘኑት? ራይት ሶ ፖዘቲቮቹ ምንድናቸው? ኔጌቲቮቹ ምንድናቸው? የትኛው ያመዝናል? ከዛ በኋላ የውጤቱ ምን ይሆናል የሚለው ላይ ጥሩ ኢንሳይት እንዳገኝ አድርጎኛል። እንግዲህ በሱ ላይም ካለ በኋላ እመጣበታለሁ ማለት እንደዚያ ነገር። መልካም። ልዩነት ለመናገር የሆነ አካባቢ ላይ በጣም ብዙ የቪዚቲንግ ቪዛ ከኢትዮጵያ አፕሩቭ እየተደረገ ነበር። አንተ ኦፊስ በነበርክበት ሰዓት ነው ብዬ ልገምት። እንደሱ ክሬዲት መውሰድ አልፈልግም። አይ ቲንክ 2023 ላይ ጃንዋሪ አካባቢ ይመስለኛል ስፔሲፊክ ታይም። አይ ቲንክ የዛን ጊዜ አልነበርኩኝም ቪዛ ኦፊስ። የዛን ጊዜ በጣም ብዙ ከ1.6 ሚሊዮን በላይ የቪዛ ቪዚተር ቪዛ አፕሊኬሽኖች ባክሎግ ነበር እና ያንን በፍጥነት ፕሮሰስ ለማድረግ የወጡ ህጎች ነበሩ፣ የፖሊሲ እንትኖች። በተለይ ኢንቴንት ላይ ተመልሶ ይቀራል ወይ ከካናዳ ሄዶ ይመጣል የሚለው ኢንቴንቱ ላይ የሚያሳዩ የሚመዘኑ ፋክተሮች ላይ ትንሽ ቀለል ተደርጎ ነበር። በዛ ምክንያት አንደኛ ለፕሮሰሲንጉ እንዲፋጠን፣ በዛ ምክንያት ብዙ ቪዛ አፕሩቫሎች ነበሩ 2023 ላይ። አሁን እንዲያውም አንዱ የዛም በተወሰነ መልኩ የዛ ሪፕል ኢፌክት ነው። ይሄ ቴምፖራሪ ሬዚደንትስ የሚባለው ያው ካናዳ ኢሚግሬሽን ውስጥ ሁለት ስትሪሞች አሉ። ቴምፖራሪ ሬዚደንት ፕሮግራም የሚባል አለ። እሱ ያው በቪዚተር፣ በስቱደንት ፐርሚት፣ በቴምፖራሪ ፎሬን ወርከር ወርክ ፐርሚት የሚመጡ ፕሮግራሞችን ያጠቃላል። ከዛ ውጭ ደግሞ ያለው ፐርማነንት ሬዚደንት ስትሪም አለ። በኢኮኖሚ ክላስ፣ በፋሚሊ ስፖንሰርሺፕ፣ በሪፊጂ ሪሴትልመንት የሚመጡበት ፕሮግራም ነው። ይሄ በቴምፖራሪ በተለይ ደግሞ ስቱደንት ፐርሚት የሚመጣ ሰው ቁጥሩ በጣም መጨመሩ ቴምፖራሪ ሬዚደንት ራሱ ቪዚተር ቪዛ አለው አይ ቲንክ ሪሰንትሊ መንግስትም እሱን እቀንሳለሁ እያለ ነው። ከካናዳ አጠቃላይ የህዝብ ቁጥር 6.7% ያህሉ ቴምፖራሪ ሬዚደንቶች ናቸው። መንግስት ይህንን በሶስት ዓመት ውስጥ ወደ 5% ቀንሷለሁ የሚል እቅድ ይዟል። በዛ ምክንያት አሁን በተለይ ቪዚተር ቪዛም ጠበቅ እያለ የሚሄድ ነው የሚሆነው። እሱ ላይ ስፔሲፊክን አላወጡም። ለስቱደንት ፐርሚት ግን ያለው ይሄ በተለይ ከኑሮ ውድነት ጋር ተያይዞ የቤት አንዳንድ ኮሌጆች ይሄ ዲግሪ ሚልስ ሆኑ ብዙ ተማሪዎች ይመጣሉ። ከዛ የቤት ኪራይ ይወድዳል አንዳንድ ከተሞች
እና ኢንተርናሽናል ስቱደንቶችን ብሌም የማድረግ ኢንተርናሽናል ስቱደንቶች በጣም ቁጥራቸው በዛ ይህ ነገር ሀይ ሊባል ይገባል አይነት የሚል ማለት ነው። በዛ ያንተን ተርሶ ስቱደንት ፐርሚት በሁለት ዓመት ያህል ለሁለት ዓመት የሚቀጥሉት ሁለት ዓመታት ወደ 35% እንቀንሳለን ስቱደንት ፐርሚት የኢሹ የሚደረጉ ስቱደንት ፐርሚቶች የሚል አለ። ከዚህ ተያይዞ በተለይ ይህ አፌክት የሚያደርገው ኮሌጅ የኮሌጅ ፕሮግራሞችን ነው። የዩኒቨርሲቲ የግራጁዌት ዲግሪዎችን አፌክት ያደርግ። ማስተርስ ለሚያመለክት ወይ ፒኤችዲ ለሚያመለክት ሰው ስቲል ኮታ የለም። ሌሎቹ ግን ፕሮግራሞች የዲግሪ ፕሮግራም የኮሌጅ ዲፕሎማ ፕሮግራሞችን በተመለከተ ግን የፕሮቪንሶችን ኮታ ወጥቶላቸዋል። በየፕሮቪንሶቹ መጀመሪያ ኮሌጅ አንድ ሰው ካመለከተ በኋላ ሌተር ኦፍ አክሰፕታንስ ከያዘ በኋላ የዛ ሌተር ኦፍ አክሰፕታንስ ይዞ ፕሮቪንሶችን ኮንታክት ያደርጋል። ፕሮቪንሶቹ ሰፖርት ሌተር መጻፍ አለባቸው ለስትረንት ፐርሚት ከማመልከታቸው በፊት ማለት ነው። ቢኮዝ ይህን ያህል ስፔስ አለው የተሰጣቸው አሉ ፕሮቪንሶቹ፣ ከዛ ስፔስ በላይ ማመልከቻም ሊገባ አይገባም ነው። ያ ስፔስ ኢት ኮንሲደርስ የአፕሩቫል የተወሰኑ አይ ቲንክ ስተዲ ፐርሚት ጀነራል በአለም አቀፍ ደረጃ አይ ቲንክ ከ60-70% ነው መሰለኝ አፕሩቫል ሬቱ። ያቺ ሪፊዝ ሊደረግ የሚችለውን ግምት ውስጥ አስገብቶ ነው ያ ኮታ የተሰራው። በዛ ምክንያት አይ ቲንክ በተለይ ከኮሌጅ አፕሊኬሽኖች በስተዲ ፐርሚት የሚያገኙ ሰዎች ቁጥር በጣም ይቀንሳል። እስከ 35% ለመቀነስ ነው የመንግስት እቅድ። በማስተርስ እና ይሄ አዲስ የወጣው እንትን ማስተርስ የሚያመለክ ሰዎችን ፒኤችዲ የሚያመለክ ሰዎችን አፌክት አያደርግም። ከዛ ውጭ ያሉትን ነው አፌክት የሚያደርገው። የቴምፖራሪ ፎሬን ወርከር ፕሮግራምም ላይ ኢምፓክት ይኖረዋል። ኤልኤምአይ የሚባል ፕሮግራም አለ፣ ሌበር ማርኬት ኢምፓክት አሰስመንት ዊች ሚንስ ቤዚካሊ ፎሬን ወርከሮች የውጭ ሰራተኞች ወይም የውጭ ዜግነት ያላቸው ሰዎች ከካናዳ ውስጥ መጥቶ የሚሰሩበት ፕሮግራም ካናዳ ውስጥ ያንን ስራ ሊሰራ የሚችል የሰው ኃይል አለመኖሩም በሌበር ሚኒስትር በኩል ማረጋገጫ ከተገኘ በኋላ ነው። አንድ ኢምፕሎየር መጀመሪያ ማስታወቂያ ያወጣል። እስከ 3 ወር የሚሆን ድረስ በተለያዩ አትሊስት በ3 የጆብ አድቨርታይዝመንት ዌብሳይቶች የተለያዩ ኔሽን አላቸው ለ3 ወር የሚያህል አድቨርታይዝ ማድረግ አለበት። ይህን በዛ አድቨርታይዝመንት ላይ በቂ ያንን ሙያ ያንን ቦታ ሊሸፍን የሚችል ሰው ከካናዳ ውስጥ የሚኖር ካናዳ ዜጋ የሆነ ፐርማነንት ሬዚደንስ የሆነ ኦር ላይክ ኢቨን ሪፊጂ ክሌማንት ሆነ ወርክ ፐርሚት ያለው ያን ሰው ካላገኘ ለኤልኤምአይ ያመለክትና ኤልኤምአይ አፕሩቫል ካገኘ ኤልኤምአይ የሚባለው የስ እዚህ ቦታ ላይ የፎሬን ወርከሩ ቢመጣ ሌበር ማርኬቱ ላይ የሚያመጣው ኢምፓክት የአድቨርስ ኢምፓክት አያመጣም፣ እንዲሁም ፖዘቲቭ ኢምፓክት ነው ያለው የሚል ፖዘቲቭ ኤልኤምአይ ኦፒኒየን ካገኘ ከዛ ከውጭ ሀገር ሰዎች ናምቶ ማሰራት ይችላል ማለት ነው። ይሄ ኤልኤምአይ ፕሮግራም ላይም አይ ቲንክ መንግስት የቴምፖራሪ ሬዚደንቶች በዙብኝ እያለ ያለው 67% ሆነ የካናዳ ለከቲንግ ወደ 41 ሚሊዮን መሰለኝ አሁን። ከዛ ውስጥ ከአንድ ሚሊዮን በላይ ማለት ነው 67 ስትሰሪው። ያንን ቁጥር ለመቀነስ አንድ መንግስት እያደረገ ያለው ነገር የኤልኤምአይ ፕሮሰስ ሪኳርመንቶችን ሞር ስትሪንጀንት የማድረግ ለምሳሌ ኤልኤምአይ ፖዘቲቭ ኦፒኒየን ለአንድ ዓመት ቫሊድ ነበረ። አንድ አሰሪ ኤልኤምአይ ፖዘቲቭ ኦፒኒየን ካለው በአንድ ዓመት ውስጥ ሌላ ሰው ከውጭ ሀገር ቀጥሮ መምጣት ይችል ነበር። አሁን የዛ ቫሊዲቲ ወደ 6 ወር ያንሳል ማለት ነው። 6 ወር ውስጥ ካላመጣ ኤክስፓየር ያደርጋል፣ ከእንደገና ኤልኤምአይ ፕሮሰስ ውስጥ ይገባል። ረጅም ፕሮሰስ ነው። ይህን አይነት የቴምፖራሪ ወርከሮችን ቴምፖራሪ ሬዚደንቶችን ታርጌት ያደረጉ የቴምፖራሪ ሬዚደንቶች ቁጥሮችን መቀነስ ላይ ታርጌት ያደርጉ የተለያዩ ሜጀሮች እየተወሰዱ ነው ማለት ነው በመንግስት። ሌላው በቪዚተር ቪዛ በጣም ብዙ ሰው መጣ ቢባልም በቪዚተር ቪዛ ከመጣ ውስጥ ይሄ በአዲሱ ፖሊሲ ትንሽ ሪላክስ ተደርጎ በተሰጠው ቪዚተር ቪዛ የመጡ ሰዎች አሁን ብዙዎቹ አሳለም ጠየቁ የሚባል በአንድ ወገን የሚጻፍ አለ። ግን ሌሎች ሰዎች ደግሞ አይ ቲንክ ይህን ጉዳይ በደንብ እየመረመሩ ሰዎች ከ14% አይበልጥም ከነኛ ሰዎች ከመጡት ውስጥ ሪፊጂ ክሌም ያደረጉት። ኤንድ ሪፊጂ ክሌም ብቻ ማድረግ ሳይሆን አብዛኛው ሪፊጂዎች እነ ክሌም ያደረጉ ሰዎች ሰክሰስፉል ናቸው። ላይክ ኦቨርኦል የሪፊጂ አፕሩቫል ሬት አይ ቲንክ ከ7% በላይ ሆኗል ካናዳ። ሶ አስሎንግ አስ መጥተው ሰክሰስፉል እስከሆኑ ድረስ ዴይ ሃቭ ጄኒውን ሪፊጂ ክሌም። ሶ በአለም አቀፍ ህግ ደግሞ አንድ ሰው ከሀገሩ ወጥቶ በኮንቬንሽኑ ዲፊኒሽን ውስጥ ያን የሚያሟላ ሬፊጂ ኮንቬንሽን ከሆነ ሌላ ሀገር ሄዶ ሬፊጂ መጠየቅ መብት አለው። በዛ ያንን መብት ነው ኤክሰርሳይዝ ያደረጉት። ምንም ህግም አልጣሱም። ፐብሊክ ላይ ያለ ፖለቲካው ያለው ክርክር ኦር ደግሞ ይህ በተለየ ሶሳይቲው ሞር ትንሽ ዲቫይድድ እየሆነ ሲሄድ ደቡብ ያለው የአሜሪካን ፖለቲካ ወደ ላይ ትንሽ
ንፋሱ እየነፈሰ ሲመጣ እንደዚህ ነገሮች ትንሽ ዋትስ አክቹዋሊ የሆነ ያለው ነገር ምንድን ነው እና ችግሩ ምንድን ነው? አይ ቲንክ ኑሮ ውድነቱን አሁን ወደ ኢንተርናሽናል ስቱደንትስ፣ ወደ ቴምፖራሪ ፎሬን ወርከር፣ ወደ ሪፊጂ ክሌማንትስ እንደዚህ አይነት ነገር የማዞር አዝማሚያ አለ። ግን በተግባር ግን ሲታይ ያንን የሚደግፍ ስታቲስቲክስ የለም። ግን ያው አት ዘ ኤንድ ኦፍ ዘ ዴይ ፖለቲካና ስታቲስቲክስ ኦልዌይስ አብሮ አይሄዱም። በዛ ምክንያት ያለ ነው ማለት ይሄ እንትን አለ። ኢቨን ኢንተርናሽናል ስቱደንቶች ራሱ አሁን መጥተው ብዙዎቹ አሳይለም ጠየቁ፣ ከኢንተርናሽናል ስቱደንቶች አሳይለም የመጠየቅ ሬት ከፍ አለ የሚልም እንትን አለ። ለዛም ነው አሁን ፑሽ ኢንተርናሽናል ስቱደንቶች ለመቀነስ እንትን የሚለው። እሱም ስታቲስቲካሊ ኢትስ ኖት ኮሬክት ቱ ቢ ኦነስት። እና ሰው በጣም ትንሽ በፊት ከነበረው ሰው አይ ቲንክ ካልተሳኩኝ ከ8% በላይ አይሆንም በኢንተርናሽናል ስቱደንት መጥቶ ሪፊጂ ክሌም የሚያደርግ ሰው ማለት ነው። አንዳንድ ሀገሮች ላይ ሀይ ይሆን። አሁን ለምሳሌ ከኢትዮጵያ ፕሮባብሊ ነን ኮምፕላያንሱ በስቱደንት ፐርሚት መጥቶ አሳይለም ጠይቅ ሰው ነን ኮምፕላያንስ ቤቱ ሀይ ሊሆን ይችላል። ግን ኦቨርኦል ሲታይ ከዓለም እንዳለ ከሚመጣው ጋር የሀይ አይደለም። ሶ እነኚህ ነገሮች ናቸው ትንሽ ለውጥ ያሉ የካናዳ ህግ ላይ። አንዳንዶቹም ደግሞ ያው ትንሽ ይጮሃል ራይት፣ ከለውጡ ትንሽ ነገር ሆኖ አሲፍ ትልቅ ነገር እንደተፈጠረ ተደርጎ የሚታይም ነገር አለ። ይህን ግምት ውስጥ አስገብቶ ነው። ሌላው አይ ቲንክ ፕሮባብሊ የሪፊጂ አጠቃላይ አይ ቲንክ አምና ወደ 137,000 ነው ሪፊጂ ኢንላንድ ውስጥ ኢኒሽት ተደረገው ካናዳ ውስጥ ማለት ነው። ሂስቶሪካል ነው ቁጥር ከ60,000 በልጦ አያውቅም በአመት። እንዲሁም በፊትማ ከ2017 በፊት በአመት 25,000 ነበረ። ያኔ በኪቤክ በኩል የሰው ብዙ ከአሜሪካ እየገባ የዛን ጊዜ 50,000 ይገባ። ግን 2023 ላይ በጣም ጨመረ። አሁንም አይ ቲንክ 2024 ላይ ትሬንዱ እንደዛ ነው የሚመስለው። እነኚህ ነገሮች የኢሚግሬሽን ኢቨን ካናዳ ፖፕሌሽን ውስጥ የሚወጡ ምን ያህል የካናዳ ህብረተሰብ ለኢሚግራንት ወይ ለኢሚግሬሽን ያለው አቲቲዩድ ኦር ኦፒኒየን ምንድን ነው የሚሉ ሰርቬዎች በየጊዜው የሚወጡ ለመጀመሪያ ጊዜ ለኢሚግሬሽን ሰፖርት ካናዳ ውስጥ እየቀነሰ የመጣበት ሁኔታ ተፈጥሯል። የፖለቲካውም ማለት ኢምፓክት ማለት ነው። ይህ በተለይ ከኑሮ ውድነቱን ቶሮንቶ ውስጥ እንግዲህ መቼም ቤት መግዛት ነገር ከብዙ ከሚድል ክላስ እንትን ድሪም ውጪ ሆነዋል። የቤት ኪራይ በጣም ውድ ነው። እንደዚህ አይነት ነገሮች ይህንን ነገሮች ያው አይ ቲንክ አንዳንዴ ፖለቲካ ውስጥ የሚየላብዬ ነገር አለ ላይክ እንደዛ የማላከክ ነገር። ሶ አይ ቲንክ ያ ነገር ይመስለኛል ኢምፓክቱ ትንሽ የቪስተር ቪዛ ላይ እና ስቱደንት ፐርሚት ላይ የሚመጡ ሰዎች ቁጥር የመቀነስ ትሬንድ ይኖራል። መልካም እናመሰግናለን። ግን ትንሽ እውነታ የለውም ከማላከኩ አንጻር ብቻ ሳይሆን የሚያቀርቡት እንደ መረጃ የሚያቀርቡት ነገር አለ። ሲመጡ በጣም ዴማንድ አለ የቤት እና ከእሱ ጋር እያይዛ ኢቨን የላይክ ሜንስትሪሞች ላይ ያዳመጥኳቸው ነገሮች አሉ። የለም ብለህ ታስባለህ? ሚዲያ ላይ በሚቀርበው መጠን አለ ብዬ አላስብም። ስታቲስቲክሱም ያን አይደግፍም። ራይት ሶ ይህ አንዳንዴ መንግስት አይ ቲንክ ይሄ የሊበራል መንግስት አንዱ የኢሚግሬሽን ላይ ያላቸው እንትን ሞር ዜና ላይ የሚወጡ ነገሮች ሞር ኒጀርክ ሪያክሽን በሚመስል መልኩ ማለት ነው። አንድ ጽሁፍ ቶሮንቶ ስታር ላይ ከወጣ ሁለት ሶስት የበዛ ጉዳይ ላይ ግሎብ ኤንድ ሜል ላይ ከወጣ ለዚህ ጉዳይ መመለስ አለብን ተብሎ አዲስ ፐብሊክ ፖሊሲ የመውጣት ነገር አለ። ላይክ ያ ነገር ሪሊ ኢንቨስቲጌት ሳይደረግ ማለት ነው። እና እንዲሁም ፐብሊክ ፖሊሲዎቹ ራሱ በጣም በዝተዋል። ላይክ ኢቨን ካጫፍ ማድረግ ራሱ ይከብዳል አንዳንዴ። ለምሳሌ በቤት ፕራይስ ጉዳይ ላይ ቲንክ ከሶስት አራት ዓመት በፊት በጣም ሴንሲቲቭ ኢሹ ነበረ። ቫንኩቨር ቤት በጣም እየተወደደ ሲመጣ ኦኬ የቻይኖች ባለሀብቶች ናቸው እንዲያውም ቤት እየመጡ እየገዙ የቤት ዋጋ እንዲወደድ ያደረገው ተባለ እና ፎሬን ታክስ ከፎሬነር የሆነ ፐርማነንት ሬዚደንስ ወይም ዜጋ ያልሆነ ሰው ቤት መጥቶ ሲገዛ አዲሽናል ታክስ ከ ከ15% የሚደርስ ታክስ ተደረገ። ኤቨንቹዋሊ ያ ታክስ ኢቨን በፌደራል ደረጃም ሆነና ሁሉም ፌደራል መንግስቱም አዳፕት አደረገው፣ ግን ስቲል የቤት ዋጋ አልቀንስ። አክቹዋሊ ስታቲስቲክሱም ሲታይ ከውጭ ሀገር መጥቶ የሚገዛው ቤት መጥቶ የሚገዛው ሰው ማርኬቱ ላይ የቤት ዋጋን በመጨመር ዋጋ ላይ ያለው ኢምፓክት ይህን ያህል እንደሚጋነነውም አይደለም። ትልቁ ኢሹ የቤት ዋጋ ላይ የቤት አቅርቦት እጥረት ነው። የሰፕላይ እጥረት አለ፣ የፖፑሌሽን ደግሞ ግሮዝ አለ። በተለይ ኢሚግሬሽን በአመት የካናዳ መንግስት ፐርማነንት ሬዚደንስ ታርጌቱ እስከ 500,000 በ2025 አይ ቲንክ 500,000 ይደርሳል በአመት። ይህ ከ350,000 አካባቢ ነበር ከዛ በፊት አይ ቲንክ ከ2022-23 ጀምሮ እያደገ አሁን 2024 ላይ 485,000 ነው ታርጌቱ። ከዛ በፊት
በጣም ነው ያደገው። ሶ አብዛኛው ደግሞ በዚህ ፕሮግራም ይመጣ ሰው ኢኮኖሚክ ኢሚግራንት ነው ላይክ which means በስኪል ወርከር ይመጣ ሰው ነው፣ የተማረ ሰው ነው፣ በጣም መቶ ሌበር ማርኬቱ ላይ ፖዚቲቭ ኢምፓክት የሚኖረው ሰው ነው and የተሻለም የኢንካም እንትን ያለው ሰው ነው። ሶ ለኢኮኖሚ ላይ ፖዚቲቭ ኢምፓክት የሚያመጣ ነው እንጂ ይሄን ያህል የሌላውን እዚህ ያለውን ሰው እንትን የሚያደርግ ነገር አይደለም። ራይት ሶ ኤንድ ሁለተኛ ኢኮኖሚ አይ ቲንክ ኢኮኖሚስቶቹ ይሄን ነገር ያወርታ በተለይ ግን የሚታየኝ ነገር በጣም ይሄ ኢሚግሬሽን ላይ ይሄ የሰው ቁጥር መብዛት ቴምፖራሪ ሬዚደንቱ ፐርማነንት ሬዚደንቱ የሚሆነው ሰው ቁጥር መብዛት የኢኮኖሚ ላይ አመጣ የሚባለው አሉታ የተጽዕኖ አይ ቲንክ ትንሽ ይጋናል። እና ስታትስቲክስ ላይ ፋክት ላይም የተመሰረተ አይመስለኝም። በተወሰነ መ ብዙ አሁን 137,000 ሰው መጥቶ ለምሳሌ አምና ሬፊጂ ክሌም አደረገ። ከዛ ውስጥ ኢቨን ግማሹ ያህል እንኳን ፕሮሰስ ተደርጎ ወደ 40-50,000 ሰው እንኳን ተቀባይነት ቢያገኝ ክሌሙ ያ ሁሉ ሰው በአንድ ዓመት ውስጥ ፒአርም አይሆንም። ቱ ቢግን ወይስ ጊዜ ይፈጃል። ሶ ታርጌት አለው የካና መንግስት። አሁን ለምሳሌ አሁን እዚህ ጋር ስታትስቲክሱን እያየሁትኝ ነው ራይት በሪፊጂ ኢንላንድ ሪፊጂ ክሌም አድርጎ ክሌም የተሳካለት ሰክሰስፉል የሆነ ሰዎች ፒአር ሊሆኑ የሚችሉ ሰዎች በዚህ ዓመት 27,000 ሰው ነው ታርጌቱ። 27,000 ሰው ፐርማነንት ሬዚደንስ ያገኛል ማለት ነው። አጠቃላይ የዚህ ያህል ቶታሉ ታርጌቱ 485,000 ነው ብዬሻለሁ ቅድም። 27,000 እንግዲህ ከዚያ ሌላው እንኳን ፒአር የሆነ 27,000 ላይ ሲደርስ ዲሴምበር ወይ ኖቬምበር ላይ ሊሆን ይችላል ያ ፒአር ፕሮሰስ ተደርጎ የሚደርሰው። ከዛ በኋላ ያለው ፒአር ፕሮሰስ አይደረግም፣ ወደ ጃንዋሪ ነው የሚሄድ። ኦኬ፣ ለዛ ነው አንዳንድ ዓመት ሁለት ዓመት ሶስት ዓመት የሚፈጀው ፒአር ኮዝ የሚቀጥለው ዓመት መጠበቅ አለበት። ወረፋ በቃ 485,000 ተባለ በዓመት ፒአር የምንሰጠው ፐርማነንት ሬዚደንስ የሚሰጠው ዋናው ሁሉንም የግለሰብ ነው በሃውስሆልድ አለ ራይት። ሶ እናት አባት ልጅ ሆነው ሶስት ነው ቢያመለክቱ ሶስት ሰው ተብሎ የሚቆጠሩት ከነኚህ ሰዎች ፒአር ከተሰጣቸው በኋላ ሌላ እንዳንድ ያሉ ፕሮሰሶች ወደሚቀጥሉ ዓመት ይሆናል ማለት ነው። አጠቃላይ ከውጭም ሪሴትል ተደርጎ የሚመጣው በፕራይቬት ስፖንሰርሽፕ በግሩፕ ፋይቭ በሳ ደግሞ ራሱ መንግስት የሚያመጣቸው ፕሮግራሞች አሉ። በእነሱም ሁሉ ተደምሮ አሁን ለምሳሌ በዚህ ዓመት 76,115 ሰዎች ናቸው በሪፊጂ ፕሮግራም ፐርማነንት ሬዚደንት የሚሆኑት። ኦኬ በኢኮኖሚ ክላስ ብትሄጂ በኢኮኖሚ ክላስ ኢሚግራንት ሆኖ የሚመጣው ሰው ወደ 281 ወደ 50-60% የሚሆነው ኢኮኖሚክ ኢሚግራንት ነው። መጥቶ ካናዳ ውስጥ ለካናዳ ኢኮኖሚ ፖዚቲቭ ኮንትሪቢዩት ሊያደርግ የሚችል ቋንቋ ክህሎቱ ሀይ የሆነ በጣም የተማረ ት በቃ ኤንድ አርኒንግ ካፓሲቲው ራሱ መጥቶ ዊዝን ሾርት ፔሪድ ኦፍ ታይም ከሌላው ካናዳዊ እኩል ወይም ሊበልጥ የሚችል አይነት ሰው በጣም ሀይሊ ኤጁኬትድ ሀይሊ ፖዚቲቭሊ ኢምፓክት የሚያመጣ ሰው ማለት ነው። ሌላው ፋሚሊ ስፖንሰርሽፕ ነው። በሚስት ወይም ትዳር ውስጥ ልጆች እና ወላጆች እና አያቶችን ነው። እሱ 114,000 ሰው ነው። አገኝ እነኚህ ሰዎች ደግሞ ሲመጡ ሰፖርት አላቸው ኦልሬዲ እዚህ ሀገር ቤተሰብ ጋር ነው የመጡት። ብዙም በርደን አይሆኑም ለኢኮኖሚ። ለዛ ነው ምልሽ፣ አንዳንድ የተጋነነ ምልሽ። አሁን ሪፊጂ እንግዲህ እዚህ ሀገር በአመት 27,000 ሰው ነው ከ485,000 ሰው ማለት ነው። 27,000 ሰው ነው ፒአር የሚሰጠው በሪፊጂ ግን ዜናው እንዳለ ኮፓ የሚያደርገው ስለ ሪፊጂ መብዛቱ ምንም እንትንም ፖለቲክሱ የሚሆነው ለዛ ነው። ላይክ ዳታው ሌላ ፖለቲክሱ ሌላ የሆነ እንትን የሚሆነው ራይት። ሶ አሁን የኤሌክሽንም እንትን ፊቨር እየመጣ ስለሆነ አሁን በተለይ ደግሞ ሊበራሎቹም ቆይተዋል። አሚን ኢኮኖሚውም ሌሎች ከኮቪድ ገና ማገገም ላይ ያለ ነው። የዩክሬንና የሩሽያ ጦርነት የተነሳው የትሬድ ዋር አለ ግሎባል። እሱ በጣም ሲግኒፊካንት ኢምፓክት አለው ኢኮኖሚ እሱ ግን አይወራም ራይት። ሶ የሚወራው ስለ ሪፊጂ መጥቶ እንትን የሚለው ነገር ነው። ሶ ያ ነገር ነው። ለዚህ ነው ይጮሃል የምለው እንትኑ። ያው እኛም ደግሞ ያንን እያስተጋባን ነው የነበረው። የካናዳን ሚዲያ ምን አለ የሚለውን ስንሰራ ነበር እና ይሁን እናንተን ግን በተለይ ልዩ የትሩዶ ደጋፊ እንደሆንክ ማጣራት አለብኝ። የሚገርምሽ ነገር አይደለም፣ የሚቀጥለው ምርጫ ላይ እንዲያውም ኮንሰርቫቲቮችን ለመጀመሪያ ጊዜ ልመርጥ እችላለሁ። ግን እንትኑ ነው ስቲል የተለያዩ ኦፒኒዮች ይችላል። ግን ይሄኛው ኢንተርናሽናል ስቱደንቶችን ብሌም ማድረግ፣ ቴምፖራሪ ስቱደንቶችን ብሌም ማድረግ፣ ሪፊጂን ብሌም ማድረግ ግን ኢትስ ሮንግ ነው። ያ የኢሚግሬሽን ጉዳይ ሁልጊዜ እንደምናውቀው ኮንትሮቨርሲ ነው። ላይክ በጣም ሁሌ አከራካሪ ነው።
ከፖለቲካውም ጋር የተነካካ ነው። ትንሽ ያው ሬሲስት የመሆኑም ነገርም አለ። በተለይ አሁን ደግሞ ህንዶቹ እጅግ በጣም የቁጥራቸው መብዛቱ እሱ ሁሉ ያው ትኩረት የሳበ ይመስላል፣ በተለይ ደግሞ ወደ እናንተ አካባቢ እና ግን በዚህ ላይ አንስተነዋል እና መቼም ስለ ኢኮኖሚም ስላነሳን በእኛም ቻናል ደጋግመን ስላነሳ በጣም ስራ እጥረት የሚታይበት ሁኔታ አለ። እሱን ከስደተኞች ጋር የማያያዝም ትልቅ ነገር አለ። ብሌም የማድረግም መንግስትንም ስደተኛውንም እሱንስ እንዴት ታየዋለህ? አሁን የኢንፍሌሽን ኢሹ አለ። አንድ መንግስት በጣም ብዙ ስቲሙለስ እንትኖች አሉ፣ በጣም ስንትን አለው። ስፔንዲንጉ በጣም ሀይ ነው። የመንግስት ኢንተረስት አሁን የፕራይመሪ ኢንተረስት ሬት የናሽናል ባንክ ኦፍ ካናዳ 5% ላይ ነው። ስቲል እንደዛ ከኢንፍሌሽን ጋር እንትን በመሆን አንኤምፕሎይመንት ሃዝ ቢን ሬቱ ካናዳ ውስጥ ሃዝ ቢን ዘ ሎስት ፎር ሎንግ ታይም ራይት። ከኮቪድ በኋላ ኢኮኖሚ በጣም ነው ሪከቨር ያደረገው። አንኤምፕሎይመንት በጣም ሎ ነበር። ሪሰንትሊ ነው አሁን እንደው ኢምፕሎይመንት እያነሰ መጣ የተባለው እንጂ ይሄ የአንኤምፕሎይመንት በዛ የሚል ነገር ሪሰንት ነው፣ በጣም ሪሰንት ኢን ላስት ካፕል ኦፍ ማንትስ ኤንድ አይ ቲንክ ካፕል ኦፍ ዴይስ ኢቭን አይ ቲንክ ወደ 90,000 ስራዎች ነው አሁን ጁናላል ላይክ ኤፕሪል ላይ የካናዳ ኢኮኖሚ የጨመረው። ሶ አንኤምፕሎይመንት ሬቱ አይ ቲንክ አሁን ከ5.5 ኦር 6.2 አካባቢ ነው፣ ዊች ኢዝ ትልቅ የሚባል አይደለም። ራይት ሶ ኦቨርኦል ያለው እንትን ይሄ አንኤምፕሎይመንት አመጣ ቴምፖራሪ ሬዚደንት መብዛቱ አንኤምፕሎይመንት አመጣ ምናምን አይደለም። ስቲል እኮ ቢዝነሶች አሁን እያሉ ያሉት እንዲሁም ህጉ ሪላክስ ያደርግልን እዚህ ማግኘት ስላልቻልን ከሌላ የምናመጣበት እንትን ይመቻችልን ነው። ራይት ሶ ኢቨን አንዳንድ ፕሮግራሞች ላይ አሁን መሻሻሎች የቴምፖራሪ ፎሬን ወርከር ፕሮግራም ቢዝነሶች ካምፔን የሚያደርጉት ቢሮክራሲው ይቀንስ፣ ሪኳርመንቱ ይቀንስ ኢን ሞር ይሁን መንግስትም ደግሞ አንዳንዴ ሪስፖንሱ እነኚህ አቢዩዝ ይደረጋሉ እነኚህ ፕሮግራሞች። አሁን ቅድም ያነሳሽው ጥሩ ኤግዛምፕል የህንድ ኬስ። ይሄን ሁሉ እንትን የተጀመረበት አንዱ ትልቁ ፋክተር ከአይ ቲንክ የሆነ ኮሌጅ ሌተር ኦፍ አክሰፕታንስ በፎርጅ ሌተር ኦፍ አክሰፕታንስ ከ150 ነው አይ ቲንክ ከዛ በላይ ቁጥራቸውን ረስቸዋለሁ። ብዙ ተማሪዎች ከህንድ ቪዛ ተሰጥቷቸው መጡ። ሲደርሱ እዚህ ኮሌጁም አላቆም አለ ይሄ ሌተር ኦፍ አክሰፕታንስ እና ተማሪዎቹ ራሱ ጄኒውን ላይ አያውቁትም ሌተር ኦፍ አክሰፕታንሱ ፍሮድለንት እንደነበረ ማለት ነው። በዛ ምክንያት እነኛ ሰዎች ወደ ኢንአድሚሰብል ሚስ ሪፕሬዘንቴሽን ኢንአድሚሰብል ተብለው ወደ ኢሚግሬሽን ዲቪዥን ተመሩ፣ ሰልፍ መውጣት ጀመሩ፣ ዜና ሆነ። ካለምንም እውቅና መንግስት ውጭ ያሉ በጣም ይሄ ኤጁኬሽን በስተዲ ፐርሚት ላይ ኢንቮልቭድ የሚሆኑ በተለይ ቻይና፣ ህንድ ምናምን አካባቢ ሪክሪት የሚያደርጉ አሉ እና እነሱ ሬጉሌትድ አይሆኑም ከካናዳ ውጭ ናቸው ያሉት። ወይ ኢሚግሬሽን ኮንሰልታንት አይደሉም፣ ሎየርስ አይደሉም፣ ምንም ኮንትሮል የለባቸውም። ራይት ሶ በዛ ምክንያት እንትኑ ይሄ ብዙ ሲስተሙ ለአቢዩዝ የተጋለጠ ነው። እነኛ ተማሪዎች ባረጉት ሎቢ ብዙዎቹ ደግሞ ያለ ሚስ ሪፕሬዘንቴሽን ላይ አይ ቲንክ ቅድም አንድ ጥያቄም ጠይቋል እሱ ሜይ ቢ በኋላ ከመጣንበት ሚስ ሪፕሬዘንቴሽን ላይ በጣም ኤክሰፕሽኑ ይሄ ኢኖሰንት ሚስ ሪፕሬዘንቴሽን የሚባለው ኢኖሰንት ሚስቴክ የሚባለው ኤክሰፕሽን በጣም ጠባብ ነው። በአንቺ የምታስገቢው ለቪዛ ስታስገቢ የምታስገቢያቸው መረጃዎች እውነተኛ ትክክለኛና ሙሉ ስለመሆናቸው አረጋግጠሽ ማስገባት አለብሽ። ኤጀንት ነው ያስገባልኝ ምናምን በዲፌንስ አይሆን። ስለዚህ ሚስ ሪፕሬዘንቴሽን ኢንአድሚሰብል ተብለው ዲፖርት ሊደረጉ ሆነ እነኛ ተማሪዎች። ያ ነገር ነው ሲስተም ውስጥ ያለውን አቢዩዝ እያመጣ እንትን እያሳየ የመጣው። ሴም ቲንግ ኤልኤምአይ የሚባለው ላይ አሁን እስከ 30,000 እስከ 40,000 ዶላር ያስከፍላሉ የህንዶቹ ላይክ የኢምፕሎየር ራሱ ያን ያልተከፊው እና ኤሌማ ያመልክቶ ትመጫለሽ እዚህ ከዛ በኋላ ላይክ አይ ቲንክ ሪፊጂ ይጠየቃል ምናምን ነገር። ሶ ሲስተም እንደኛ አይነት አቢዩዞች ሲስተም ውስጥ ያሉት ወደ ሚዲያ ሲመጡ እንትኑን ሌላውን ይሄ ኖርማሊ ጥሩ ፈንክሽን የሚያደርገውን ሲስተም ኢንተግሪቲውን አንደርማይን እያደረገ መንግስትም ደግሞ ለዛ መመለስ አለበት። ያን አይነት ነገር እየፈጠረ መጣ እንጂ ይሄ እንትኑ ያለውን ችግር አኒክሎታል የሆኑ እንትኖች ችግሮች የሲስተሙ ላይ ያሉ ሲስተሚክ ፕሮብሌሙ ሲስተሙ እየሰራ አይደለም የሚያስብሉ አይደሉም ማለት ነው። አይ ዲስአግሪ አንኤምፕሎይመንት በዛ መጣ የሚለው እንትን ላይ አይ ዲስአግሪ ለማለት ነው የሁሉ ዝርዝር። ጥሩ መልካም። እንግዲህ ዋናው ምንድን ነው እኛ ኢትዮጵያውያን ከመሆናችንም አንጻር የራሳችንን ኢትዮጵያውያንን ኤርትራውያንን የሚጠቅም መረጃ
መስጠት ላይ ነው የምናተኩረው። እናንተም በየጊዜው እየመጣችሁ በራሳችሁ ሶሻል ሚዲያ አንዳንድ አፕዴቶችን ትሰጡናላችሁ። እውነት ለመናገር አሁን የነገራችሁን ነገር ልዩ በስፋቴ የተናገረው ተስፋ የሚሰጥ ነው። እስካሁን ድረስ ስንሰማው የነበረው በራሳቸው በካናዲያኖቹ ሚዲያ በቃ ሊዘጉት ነው እንዴ ይሄን ነገር ሊያቆሙት ነው ወይ የሚያሰኝ ነው እስካሁን ድረስ የሚነገረው። ማርክ ሚለር ራሱ ወጥቶ በቅርብ ካየኸው ኢናፍ ኢዝ ኢናፍ ምናምን እያለ እንደዚህ አይነት ሃይላይቶችንም እኛም እናደምቅላቸዋለን እንደምታውቀው። ስለዚህ ያንን በምናስተላልፍበት ሰዓት እኔም ራሴ ጥያቄ አለኝ። ለዛም ነው ዛሬም የተገናኘ ነው። ባለሙያ ደግሞ ሲናገርበት፣ ውስጡ እየሰራ ያለው ሲናገርበት ባላንስ ያደርጋል ከሚዲያው በዘለለ ማለት ነው። ስለዚህ ተስፋችን ምንድን ነው? እስቲ ወገኖቻችን መማር ይፈልጋሉ፣ መስራት ይፈልጋሉ፣ ካናዳ መምጣት ይፈልጋሉ በብዙ ምክንያት። በዛ ላይ ልዩ ምን ትላለህ? ምን አይነት ኢምፓክት አምጥቷል? ምን አይነት ነገሮችንስ ማወቅ አለባቸው? እንደ አዲስ አፕግሬድ እንደሆነ ህጎች በተለይ በእኛም ፕራክቲስ በተደጋጋሚ እያየ ነው። በተለይ 2023 ላይ ኢትዮጵያ ውስጥ የነበሩ የቪዛ አፕሊኬሽኖችን ተመልክቶ አንደኛውም ጥያቄ አይ ቲንክ ከዚህ ጋር የሚገናኝ ነው። ለምሳሌ የስቱደንት ፐርሚት እና የቪዚተር ቪዛ አፕሊኬሽኖችን በተመለከተ አንደኛ ብዙ ኤጀንቶች አሉ እንደዚህ ኢትዮጵያ ውስጥ አይ ቲንክ በተለይ 2023 ላይ በጣም ብዙ ስቱደንት ቪዛ ተሰጥቷል። ስታትስቲክሱን እንትን ካልኩኝ ወደ 825 የሚደርስ ስተዲ ፐርሚት ሰጥቷል ኢትዮጵያ ውስጥ። ሂስቶሪካል ነው። ከዛ በፊት ማክሲመም የነበረው 455 ነው 2022 ላይ ነው። በአመት ማለት ነው 455ቱ በጠቅላላው ከነበረው ወደ 6591 የስቱደንት ቪዛ አፕሊኬሽን ነበር ቶታሉ። ይሄ በ2022 ለምሳሌ 2564 የስቱደንት ቪዛ አፕሊኬሽን ነበር ካናዳ ላይ። 2023 ላይ ኦልሞስት ደብል ነው ያደረገው። ለምን አይ ቲንክ ይሄ እዚህ ላይ ስፔኩሌት ነው የማደርገው አላውቅም፣ ግን ከነበረው ትሬንድ አንጻር የሚመስለኝ ብዙ ኤጀንቶች በብዛት ዶኪመንቶች ያመለከቱ ነው። ከአስር አንዱ ቢሳካ ጥሩ ብር ታገኝበታለሽ። አይ ቲንክ እስከ ሚሊዮን ያስከፍላሉ። ካልተሳካ ምንም አያስከፍሉም። አንዳንዴ ለእኛም ችግር የሆነብን ለጠበቃ ጋርም ሲደውሉ ኦኬ ከተሳካልኝ እንከፍላቸዋለን፣ ግን ካልተሳካልኝ ይላል። ግን ጠበቃ ደግሞ ለሰዓቱ ነው የሚያስከፍለው፣ ለውጤት አናስከፍልም። ይሄ ነገር ምን አመጣ? በጣም የሚገቡ ዶኪመንቶች ተመሳሳይ ናቸው። ሪፕሬዘንታቲቭ አንዳንዴ ጠበቃ ኖሮች ወይ ደግሞ በወኪል በኩል ስታመለክች በወኪል ማመልከትሽን ካልገለጽሽ ሚስ ሪፕሬዘንቴሽን ነው። ሚስ ሪፕሬዘንቴሽን ማለት ዋሽ ኪ ማቴሪያል ነው። በወኪል በኩል የምታመለክች ከሆነ ያን ኢንፎርሜሽን አለመናገር ማቴሪያል የሆነ ኢንፎርሜሽን ዊዝሆልድ ደብቀሻል ከካናዳ አውቶሪቲዎች ነው የሚያስብለው። እና አንዱ ጥያቄ ለምሳሌ በሰባት ቀን መልስ ስጥ አሉኝ የሚል አንድ ጥያቄ ይመጥቷል። ቪዚተር ቪዛ ሳመለክት ሪፕሬዘንታቲቭን አልተናገርክም። የሪስክ አናሊስት ኦፊሰር የሚባሉ አሉ። በየቪዛ ኦፊሰሩ ትሬንድ ነው የሚያዩት። ትሬንድ ያሉ ለምሳሌ ከአንድ ሰው ተመሳሳይ አይነት ዶኪመንቶች፣ ተመሳሳይ አይነት አጻጻፎች፣ ኮቨር ሌተሩ ተመሳሳይ እንደዚህ ሲሆን ኦኬ ይህን አይነት ነገር ተመሳሳይ ነው። ኦፊሰሮቹ አሁን ስተዲ ፐርሚት የኢትዮጵያ ስተዲ ፐርሚት አፕሊኬሽን ፕሮሰስ የሚያደርጉ ሶስት አራት ኦፊሰሮች ናቸው ናይሮቢ ውስጥ ያሉ ኦር ላይክ ሪሞትሊ። ሶ የተደጋጋሚ አፕሊኬሽን ሲመጣ ይታያል ኤንድ ዩ ፍላግ ይደረጋል። የሆነ ሴም ፓተርን ሲሆን ለምሳሌ በኤጀንት 30 ወይ 50 ወይ 100 ሰው ተመሳሳይ አይነት ዶክመንት ሊያስገባ አይችልም። ያ ነገር ምንጩ አንድ ቦታ ካልሆነ ያ ደግሞ ሪፕሬዘንታቲቭ ነው ሊሆን የሚችለው ራይት። እንደዚህ አሰስመንት ስለሚሰራ ይህን አይነት ኢንፎርሜሽን የአሰት ሰነድም ሊሆን ይችላል ኢቨን ሪፕሬዘንታቲቭ ወኪል ሆኖ ወኪል አለመግለጽ፣ እንደዚህ አይነት ነገሮች ሚስ ሪፕሬዘንቴሽን ሊያመጡ ይችላል። የዚህ ኮንሲኩዌንሱ ደግሞ ካናዳ ውስጥ ማንኛውንም አይነት የኢሚግሬሽን አፕሊኬሽን ከማስገባት ለአምስት ዓመት ያሳግዳል። ይህም ብቻ አይደለም፣ የካናዳ ሚስ ሪፕሬዘንቴሽን የተገኘበት ሰው ዩኤስም የዩኤስ አውቶሪቲዎችም ያን ነገር ያገኙታል። የዩኤስ አውቶሪቲዎቹ ጋና የካናዳ ዩኤስ፣ አውስትራሊያ እና ኒውዚላንድ የዳታ ኤክስቼንጅ አግሪመንት አላቸው ራይት። ሶ ካናዳ ውስጥ ያለው ነገር አውስትራሊያ ሊገኝ ይችላል፣ ኒውዚላንድ ሊገኝ ይችላል። ሶ ይሄ ነገር ሌሎችም አንዴ ለእድል ተብሎ ከሆነ ሆነ ካልሆነ የሚል አመለካከት በኋላ አምስት ዓመት ኤንድ ላይ ከዛም ያለፈ ኔጌቲቭ ኮንሲኩዌንስ ሊኖር ይችላል ማለት ነው። አንድ ላሳልፍ የምፈልገው እሱ ነው። ይህ ማመልከቻዎች ሲገቡ
በጥንቃቄ ለነገር የምታስበው ማለት ነው። ራይት ይሄ ዛሬ ብቻ ማመልከቻው መግባቱ ብቻ በራሱ ድል አይደለም፣ ሌሎችን ነገሮችን ግምት ውስጥ እንዲገባ ለማለት ነው። ሌላ ከዚህ ጋር ተይዞ ይቅርታ፣ እዚህ ላይ ሳትሄድበት በዛው እንድትመልሰው ብዬ ነው። ኦልሬዲ ስለነካኸው ለሌሎች ምላሽ ስለሚሰጥ ብዬ ነው። ይሄ ሚስ ሪፕሬዘንቴሽን ብሎ ጥያቄ የጠየቀን ተመልካቻችን ነበረ። ከዛ በኋላ ግን ምንድን ነው ላይክ ማመልከት ይችላል? ጥያቄውን አይተኸው ከሆነ ምን አይነት እንዴት ነው ማስተካከል የሚችለው? ያው የብዙዎችን ስለሚመልስ ብዬ ነው። አንፎርችኔትሊ ማስተካከል የሚቻልበት እድል በጣም ጠባብ ነው። ሪሰንትሊ ዊ ሃድ ሴም ሲቹዌሽን ስተዲ ፐርሚት ሲያመለክት በሪፕሬዘንታቲቭ እንደሆነ ሳይናገር ፕሮሲጀራል ፌርነስ ሌተር ተላከለት። ፕሮሲጀራል ፌርነስ ሌተሩንም የመለሱት እነኛው ወኪሎች ናቸው። ኢቨን የመለሱትን እንኳን መልስ ኮፒውን እንኳን አላኩለትም። ጁዲሻል ሪቪው አመለከትን፣ ፌደራል ኮርት ሄድን። ከዛ እስቲ ሪዝኑ ምንድን ነው ብሎ ሪዝኑ ሲመጣ እንትኑ ፍላግ ተደርጓል የእሱ አፕሊኬሽን ቢኮዝ የፓተርን የሆነ ፍላግ የተደረጉ አፕሊኬሽኖች ፓተርን ውስጥ ፎል ያደረገ አፕሊኬሽን ነው። በዛ መሰረት ሪፕሬዘንታቲቭ የለኝም ብሎ መልሶ ቢሆን መልካም። እሱም እንግዲህ ላይክ ሜይ ቢ የተወሰነ እድል ሊሰጠው ከቻለ ግን የመለሰው ነገር ከዛም በኋላ አይ ቲንክ ለመቀጠል ራሱ ክርክሩን ለመቀጠል እስቲ የተመለሰው ነገር ምንድን ነው ላክልን የሚለው ነገር ወይም ደግሞ ሪፕሬዘንታቲቭ ተጠቅመዋል ደግሞ ስለዚህ የተጠቀመውንም አልጠቀመም ብለን መከራከርም አንችልም። ቴክኒክ ያወቅን የሆነ ነገር አንዴ ለለወድ ከተናገርሽ በኋላ ያ ነገር ውሸት የሆነ ነገር እንደሆነ ካወቅሽ እውነት ነው ብለሽ አትከራከሪም በጠበቆች ስነ ምግባር። ስለዚህ ያን ጉዳይ በቃ ተተቶ ማለት ነው። ምንም አልሄደም። አሁን ያ ልጅ 5 ዓመት ካናዳ ማመልከት አይችልም። በሚስ ሪፕሬዘንቴሽን እሱ ነው ኮንሲኩዌንሱ በጣም ድራስቲክ ስለሆነ ያንኑ የሚመጥን ጥንቃቄ ያስፈልገዋል። ብዙ ነገሮች መስተካከል ይችላሉ፣ ግን አንድ ሚስ ሪፕሬዘንቴሽን ኢስ ጀስት ዲፊካልት። 5 ዓመት መጠበቅ አለበት። ከዛ 5 ዓመት በኋላ ከእንደገና ኤክስፕሌን አድርጎ አውቶራይዜሽን ተመልክቶ ኤአርሲ አይ ቲንክ አውቶራይዜሽን ቱ ሪተርን ቱ ካናዳ የሚባል ኤአርሲ የሚባል አፕሊኬሽን አለ። እሱን አስገብቶ ምናምን ነው የሚመጣው ማለት ነው። በጣም ብዙ ጣጣው ብዙ ስለሆነ እንግዲህ አስቀድሞ መጠንቀቅ የሚለው ላይ ቢሰሩበት ነው። ላይክ ኤጀንሲዎቹም እንደ አመልካቾቹም ማንጋ ማመልከት እንዳለባቸው አሁን የተናገርከው መልእክት ለሁለቱም ጠቃሚ ነው ብዬ ነው የማስበው። ለኤጀንቶቹ የሚጠቅም መልእክት አላስተላለፍም። ኦኬ ሶ ኤጀንቶቹ ላይሰንስ የሌላቸው ናቸው። ስለዚህ የሚሰሩት ስራ ህገወጥ ነው። እነሱን የሚደግፍ ነገር ልመክር አልችልም። እንደዛ እንዳይሆን ነው ማለት ኤጀንትም ሆነ ለምሳሌ ወንድማቸው ሊሆን ይችላል አለ ለማለት አንተ ሪፕሬዘንታቲቮች ከሆኑ እሱ ይስተካከል። እሺ እነሱን ወክለው የሚጽፉላቸው ዘመድም ይሁን ወይም ደግሞ ህጋዊ ኤጀንትም ሊሆን ይችላል። ላይክ ስለምንፈራቸው ነው እንጂ እንደው ብዙ ተደጋጋሚ የተሳሳተ ነገር ስለምንሰማ እና ማንም ብቻ እነሱ ሳይሆኑ ሌሎች የወከሏቸው ሲጽፉ ማወቅ ያለባቸው ነገር ነው ብዬ ነው ማስበው። ላይክ ተደጋጋሚ ነገር ማስገባት፣ እንደገና ደግሞ የሌላን ሰው ኮፒ ማድረግ፣ ይሄ እንዳልከው አሁን የውስጥ ኢንፎርሜሽን እንደ መስማት ነው። አይጎዳምም እኮ ልዩ አይደለም። ለምሳሌ ሰዎች የረዳቸው ሰው ያገዛቸው ሰው ካለ ያንን ሰው ዲክሌር ቢያደርጉ ቢናገሩ እኮ ምንም የሚጎዳው ነገር የለውም። ሲስተሙ አላው ያደርጋል። ኦኬ ተከፍሎታል አልተከፈለውም ነው? ከተከፈለው አዎ ተከፍሎታል፣ ካልተከፈለው ደግሞ አልተከፈለውም። ኢንፋክት ሬፕሬዘንታቲቭ ማስገባት ባይ ዘ ወይ በኋላ ችግር እንኳ ቢፈጠር እንደ ዲፌንስም ሊያገለግል ይችላል። አክቹዋሊ አንድ ኬዝ ኢኖሰንት ሚስ ሪፕሬዘንቴሽን ላይ አክቹዋሊ ቅድም መጀመሪያ ሲጀምር ያለው አንድ ኬዝ ለው አለ። አክቹዋሊ የህንድ ኬዝ ይመስለኛል ስኪልድ ኢሚግራንት ላይ ለፐርማነንት ሬዚደንት አመልክቶ አካዳሚክ ዶኪመንት ፌክ ዶኪመንት ገብተዋል። ኤንድ ይህን ዶኪመንት ያስገባው ሬፕሬዘንታቲቭ ነው አክቹዋሊ። ኤንድ ክሊያንት ባለጉዳዩ ወዝ ኖት አዌር አባውት ኢት። ኤንድ በኋላ ላይ ወደ ፌዴራል ኮርት ሄዶ እኔ አላቅም የሚለው ዲፌንስ አይሆንም። በት ኢን ዲስ ሰርከምስታንስ እኔ ገንዘብ ከፍዬ ልዩን ቀጥሬው እሱ ላይ ሪላይ አድርጌ ሪላያቢሊቲ ነው ተፈጥሮ እሱ በሚያደርገው ነገር ስህተት ምክንያት ወይም ችግር ምክንያት እኔ አኔት ካል በሆነ ስራ ሰርቶ እኔም እኔ ላይ ብልሽ ፓኒሽ የምደረግበት ምክንያት የለም። ኦኬ ሶ ኢትዮጵያ ውስጥ በገንዘብ ክፍያ የሚሆን ያለ ክፍያ
አሲስት የምታደርጉ ሰዎች ካላችሁ መገለጹ እዛ ላይ ምንም የሚያመጣው ችግር አይታይም። በተቻለ መጠን እሱን ብታደርጉ ነው ቆንጆ የሚሆነው። አለማድረጋችሁ በራሱ ግን ተወካይ አለመኖሩ በራሱ ብቻውን ልዩ እንዳለው እንደ ሚስ ሪፕሬዘንቴሽን ተቆጥሮ ኢናድሚስብል ለአምስት ዓመት ያህል ኢናድሚስብል ያስደርጋል። ይህን በተለይ አሜሪካ ሌሎች ሀገሮች ውስጥም ጭምር ቢኮዝ ልትዋሺ ነው። አሜሪካ ነገስ ተመለክቺ እውነቱን ከተናገርሽ ሞስት ካንትሪስ ብዙ ጊዜ ሌላ ሀገር ቪዛ ከተከለከልሽ ብዙ ሀገሮች ቪዛ አይሰጡሽም። ኦኬ፣ ሌላ ሀገር ከተከለከል ለምን ይሆን የሚል ጥያቄ ያስነሳል ማለት ነው። ኢቨን ካናዳን የምትወስጃው ሌላ ሀገር ከተከለከልሽ መከልከል በራሱ አያስከለክልም፣ ግን ብዙ ጊዜ ዳውት ይፈጥራል ያልቸዋል። ስለዚህ ከዋሸሽ እዛም ሊይዙሽ ነው፣ እውነቱን ከተናገርሽም እድልሽን ሊያጠብብሽ ነው። ስለዚህ መጀመሪያውኑ አይ ቲንክ ዲስክሎዝ ማድረጉ በጣም የተሻለ ነገር ነው ለማለት ያለው። እዚህ ጋር አንድ አይ ቲንክ መልእክት ማስተላለፍ ፈልገው በካናዳ የኢሚግሬሽን and refugee protection act በዚህ immigration and refugee protection አዋጅ እሱን የሚመለከቱ የህግ አገልግሎት መስጠት የሚችሉ ካናዳ ውስጥ ጠበቃ ካናዳ ውስጥ ፍቃድ የተሰጠው ጠበቃ ወይ ደግሞ immigration consultant college of immigration consultant የሚባል አለ። በዛ ፍቃድ የተሰጣቸው ሰዎች ወይም አንዳንድ ፕሮቪንሶች ፓራሌጋሎችም እንደዛ አይነት ስራ መስራት ይችላሉ። እነኚህ ናቸው ህጋዊ የሆኑና ደግሞ አንድ ሰው ከነኚህ ውስጥ ህጋዊ ጠበቃ ወይ ፓራሌጋል ወይ ኢሚግሬሽን ኮንስልታንት ነው የሚለውን በቀላሉ ማግኘት ይችላል ዌብሳይት ላይ። ኦኬ፣ ለምሳሌ ሉዊሶ ሰለሞን ኦንታሪዮ ነኝ ያለሁት፣ ሎ ሶሳይቲ ኦፍ ኦንታሪዮ ገብቶ ፐብሊክ ዳይሬክተር ያለ ማንም ሰው ኪዳኔ ሉዊሶ ብሎ ቢጽፍ ይመጣል። ፈቃዱ አክቲቭ ነው፣ ዲስፕሊን ጉዳይ የለበትም፣ ፈቃድ አለው ለመስራት። እንደዛ ገብቶ ማረጋገጥ ጥሩ ነው፣ ብልህነት ነው። ቢኮዝ አይ ቲንክ ብዙ ሰዎች እንደዚህ በጣም ይሄ ኤሪያው ብዙ በተለይ አሁን ኢትዮጵያ ውስጥ ያለው ሲቹዌሽን ሞር ዲስፐሬት ስለሆነ ብዙ ሰዎች ጓደኞች ጋር እንኳን አንዴ ሲኖረ በቃ ረኔ ከዚህ ሀገር እንደው አውጣኝ አይነት ነገር አለ። እሱ ያንን ነገር ዲስፐሬሽን ለእንትን ያጋልጣል፣ ለሰው አድቫንቴጅ ይወሰድበታል። እነኚህን ነገሮች አንዳንዴ ኢፍ ሰምቲንግ ኢዝ ቱ ጉድ ቱ ቢ ትሩ ኢትስ ላይክሊ ኖት ትሩ right? So it's basic common sense የሆነ አፕሮች ነው። ሶ ላይክ ካናዳ ውስጥ አንዳንድ የሚወጡቶች ካናዳ 500,000 ሰው ልትወስድ ነው። እንደዚህ በጣም በቀለካስፍ ካናዳ በጣም የሰራተኛ ተቸግራ ላክ በየቦታው እየሄደች እንደዚህ ሰብስባ ልትመጣ አይነት ነገር። እንደዚህ አይነት ነገሮች ላይ ጥንቃቄ ያስፈልጋል። ብዙ ሰዎች በዚህ መሰር ብዙ ሺ ዶላር ሉዝ አድርገዋል። ኢትዮጵያ ውስጥ ብዙ ብር ሉዝ ያደርጋሉ። እንደዚህ አይነት ሰዎች ይመጣሉ እና አንፎርችኔትሊ ይህንን ነገር ከመጀመሪያው ጥንቃቄ በማድረግ እንትን ማድረግ ይቻላል የሚለውን ለማስተላለፍ ነው። መልካም። ለምሳሌ እዚህ ላይም ደግሞ አንድ መጨመር እንፈልገው እኔ እና ተክሌ ሜይ ቢ የዛሬ ዓመት አካባቢ ምናምን የሰራናቸው ካናዳ ደሴም አሁን ያልከውን ዜና ያወጣችበት ወቅት ነበረ። 500,000 ሰው የማምጣት እቅድ አለኝ ብላ በኢሚግሬሽኑ ኃላፊ ወጥተው ተናግረው ይህንን እድል ደግሞ የሚችሉ ሰዎች ያ ማለት ከኢትዮጵያ 500,000 ሰው ታመጣለች ማለት አይደለም። አንዳንድ ስኪያመሮች ኢትዮጵያ ያሉት እንደሚለጥፉት በቀበሌ መታወቂያ ከኤርትራ ኢትዮጵያን ቁመትና ክብደት 49 ኪሎ እና በጣም እውነት እንደው ያስቃል እንጂ ነገሩ እዚህ ስላለን በጣም ያሳዝናል። ሰዎች ብዙ ገንዘብ እየከፈሉ ያመጡታል። ዜናው ይወጣል። ውሸት ነው እያልን አይደለም። አንተም ቀደም ብለህ እንደተናገርከው እቅዷን ተናግረሃል። 500,000 የማምጣት እቅድ አላት እስከዚህ ዓመት ድረስ ብለሃል። ያንን ነው እንግዲህ ቆርጠው ይወስዱና ወይ ደግሞ አርስትም ካደረግነው እኛ ካናዳ ከኢትዮጵያ ልታመጣ ነው የሚለው ነገር አለ። ግን እውነታውን ስትነግረን መሬት ላይ ያለውን ቁጥሩ እንኳን 1,000 አይሞላም። በቪዚቲንግም በትምህርትም የመጡት በስተዲም ስለዚህ እሱ ላይ ትንሽ ትኩረት ቢደረግ በዚህ አጋጣሚ ብዬ ነው እንጂ ዜናው ውሸት ሆኖ አይደል፣ እኛም ስለሰራ ነው ማለት ነው። ግን ውስጡን ማየት መመርመር፣ ዌብሳይት ላይ ገብቶ ካናዳ ዌብሳይት ላይ ምንድን ነው ይሄ ብሎ ማንበብ ይጠይቃል የሚለውን ለመጨመር ያክል ነው። ትክክል። ይሄ በተለይ መጨረሻ ላይ ያልሽው አይ ቲንክ ሁሌ አንዳንድ ሰው ጋር ይደው ኢቨን ባለን ኢንካውንተር ካናዳ እንዴት ልምጣ፣ ካናዳ የሚመጣበትን መንገድ ንገሩን የሚል በጣም እንግዲህ በጣም ሰፊ ነው። ራይት ሶ እንግዲህ ያው ቀኑ ሙሉ ስራችን ይህን ነው። ሶ ዩ ካንት ዲስክራይብ ዛት ኢን ካፕል ኦፍ አወርስ
በ30 ደቂቃም ኮንሰልቴሽን ይሁን በ10 ደቂቃም ሶ ዘ ፈርስት ስቴፕ ካናዳ ውስጥ ለመምጣት ፍላጎት ያለው ኮሚትመንት ያለው ሰው መጀመሪያ ማድረግ ያለበት የካናዳ ኢሚግሬሽን ዌብሳይትን cic.gc.ca እዛ ላይ መጀመሪያ ኢንፎርሜሽኖችን ማየት ካናዳ ውስጥ ያሉ የተለያዩ የኢሚግሬሽን ፕሮግራሞች ምንድን ናቸው የሚለውን ኦኬ ሶ ያ መሰረታዊ የሆነ አንደርስታንዲንግ ይሰጣል። ካናዳ ውስጥ ቴምፖራሪ ሬዚደንት ፓስዌይ አለ፣ ፐርማነንት ሬዚደንት ፓስዌይ አለ። ንን ከዛ ስፔሲፊክ ጥያቄ ሲኖር ኦር የሆነ ስፔሲፊክ ለእኔ ይሆናል ብሎ የሚያምን ሰው ያንን ጥያቄ ይዞ ጠበቃ ጋር ወይ ደግሞ ኢሚግሬሽን ኮንሰልታንት ጋር አፕሮች ማድረግ ቤቱ እንጂ በደንብ ሳሰብ አይ ቲንክ አንዱ አሁን ለምሳሌ የጠየቀው ጥያቄ ከላክሽሊ ላይ ኪዲ ጀርመን ውስጥ ነው የምኖረው፣ ጀርመን ውስጥ ስታተስ የለኝም፣ ካናዳ እንዴት መምጣት እችላለሁ? ራይት ሶ አሁን በጣም ጠቅለል ያለ ጥያቄ ነው። ሶ የመጀመሪያው ስቴፕ እንደዚህ አይነት ጥያቄዎች ዌብሳይቱን ማየት ኤንድ ዌብሳይቱ ላይ ያሉ የተለያዩ ነገሮችን አንደርስታንድ ለማድረግ መሞከር የሚለውን ኢንፋሳይዝ ለማድረግ ነው። እውነት ለመናገር በየሰዓቱ የሚመጣ ጥያቄ ነው እና አድካሚም ነው አሳዛኝም ነው። ለምን ማገዝ ትፈልጋለን? ሁሉንም ማገዝ ስለምትፈልግ ያሳዝናልም ያደክማልም። እና ልክ ልብስ ልትገዛ ሄደ ልብስ ፈልጋለው ብለ ጸጥ እንደማለት ነው እኔ እንደምቆጥረው። ላይክ የምትፈልገውን አትናገርም፣ ቁጥርህን አትናገርም፣ ይበቃህን አትና የምትወደውና ስለዚህ የእንዲህ አይነት ድፍን ያለ ጥያቄ ካናዳ እንዴት ልምጣ ሲሉ እኔም በግሌ የምመልሰው ካናዳ ወደ ሀገሯ ለማምጣት ያወጣችውን ሕግ አሟላለው ወይ ይሄኛውን አሟላለው ወይ ብላችሁ መጀመሪያ ራሳችሁን መጠየቅና መመርመር ነው የሚያስፈልገው። በትምህርት ነው የማሟላው፣ በቪዚቲንግ ነው የማሟላው እንጂ ካናዳ እንዴት ልምጣ ይላል አንድ ሰው መጥቶ በፍጹም የማናውቀው ሰው ማለት ነው። እና ይሄ ከባድ ነው። ልክ ነህ ልዩ። እዚች ላይ ትንሽ የምጨምረው አት ዘ ኤንድ ኦፍ ዘ ዴይ እኛ ቢዝነስ ፐርሰንስ ነን። አክቹዋሊ ካናዳ ውስጥ የሊጋል ፕሮፌሽን ሙያ ብቻ ሳይሆን ቢዝነስ ነው። ላይክ አይ አም የቢዝነስ ማን ነው ብዙ ጊዜ የምላቸው አክቹዋሊ። ሶ ቮለንቲር አደርጋለሁ ኢትዮጵያ ማህበር ውስጥ እንደዚህ ሚዲያ ላይ በራሳችን ሰዓት በተለያዩ ሶሻል ሚዲያ ላይ ኢንፎርሜሽን እንሰጣለን እናቀብላለን። ኦኬ በት ከኢንፎርሜሽን ውጭ ግን ሊጋል አድቫይዝ ሲሆን ግን አም ገነ ቻርጅ ዩ መኒ ገንዘብ አስከፍላለሁ። ቢኮዝ ማለት እንጀራችን ነው። አንዳንድ ጊዜ አንዳንድ ሰዎች ለምሳሌ ኮንሰልቴሽን አሁን እኛ ጋር ኦፊስ ቀጠሮ ስትይዥ ለሰላሳ ደቂቃ 30-40 ደቂቃ $300 በሰዓት እናስከፍላለን። ይህ አንዳንድ ጊዜ ኢትዮጵያ ያሉ ወይ ከካናዳ ውጭ ያሉ ሰዎች ይደነግጣሉ። ራይት ኢትዮጵያ ላለ ሰው ስትመነዝሪው በብላክ ማርኬት ከሆነ ወደ 25,000 ምናምን ሊገባ ይችላል። ኦኬ በሬጉላር በባንክ እንኳን ሬት ብትይጂ $300 ወደ 15,000 ምናምን ብር አካባቢ ይመጣል። ኤንድ አንዳንድ ጊዜ ሰዎች እሱን ለመቀበል ይቸግራቸዋል። የጥያቄዎቹ አንቺ ቅድም ከላክሽልን ጥያቄዎች ውስጥ እሱ አንዱ እሱ ነው ማለት ኢኮኖሚካሊ ሴንስ ካልሰጠኝ አንዳንድ ነገሮችን አላደርግም። ያው ሊጋል ለምሳሌ የዛሬ 10 ዓመት ስራ ስንጀምር ሊጋል ኤድ ክሊያንቶች የለም፣ ገና አዲስ ነን። በሰዓት 110 ብር አካባቢ ነው የሚከፍሉ የነበረው። ኤንድ ዴን 10 ዓመት ሙሉ ምለሽ እሱ ዓመት ሁለት ዓመት እየሰራሽ ስትሄጂ፣ ሲኒየር እየሆንሽ ስትሄጂ፣ ሞር ኤክስፒሪየንስ እየሆንሽ ስትሄጂ ዋጋሽም እየጨመር ይሄዳል። አክቹዋሊ ቫሊዎች ኤንድ የሊጋል ኤድ እንትን ላያዋጣ ይችላል። ቢኮዝ በዚህ ጋር ሌላ ቢዝነስ በሰዓት $400-$500 የሚከፍለኝ ክሊያንት ከመጣ ቢኮዝ ለነፍሴ አይደለም የምሰራው። ሰራተኞች ቁጥር ጨምሯል፣ ቤት ኪራይ ጨምሯል፣ ወጪ ስቴሽነሪስ፣ ኢንተርኔት፣ ስልክ፣ ሌሎች ሎጂስቲክ ዋጋዎች ጨምሯል። ስለዚህ የሰራተኞች ደሞዝም ደግሞ ማደግ አለበት። በዚህ ሀገር አለም ለምሳሌ የዛሬ 5-6 ዓመት የቀጠርኳቸው እነ ብሌን በዛ ሰዓት ላይ በአመት 30,000-40,000 ብር ከሆነ 5-6 ዓመት ሙሉ በ30,000-40,000 ብር እንትን አይልም ራይት። ቤት ኪራይ እነሱም ጨምሮባቸዋል። ስለዚህ 50,000-60,000-70,000 እየጨመረ ይሄዳል። ዛት ሚንስ እንትኑም እየጨመረ ይሄዳል። ሶ አይ ቲንክ ይሄን አንደርስታንድ እንዲያደርጉት ኮሚኒቲ ደግሞ አክቲቪስትና የኮሚኒቲ ኃላፊነትም ስላለብን ኮሚኒቲያችን ማገልገልም ስላለብን ደግሞ በተለያዩ መንገድ ቮለንቲር እያደረግን ኢንፎርሜሽን በመስጠት ሰምታይምስ ፍሪ ሰርቪስን በመስጠት ሰምታይምስ የታመሙ ሰዎች አሉ፣ በጣም አቅማቸው የደከመ ሰዎች አሉ፣ ሲኒየር ሰዎች አሉ። ሰምታይምስ ቤታቸው ሆስፒታል ድረስ ሁሉ እየሄድን የራሳችን መኪና 1-2 ሰዓት ነድተን ደክሟቸው ከሆነ እስኪነቁ ጉልበት እስኪያገኙ ጠብቀን የምንሰጥበት ሁኔታ አለ ማለት ነው። ከዛ ውጭ ግን ፕራይመሪሊ ቢዝነስ ፐርሰንስ ነን የሚለውን ነገር አይ ቲንክ እንዲረዱ እፈልጋለሁ። እኛ ኪዲ
መልካም። እኔም ልዩ ከመጨመር በፊት እዚህ ላይ በቅድሚያ በጣም ነው የማመሰግንህ ተክሌ። ያው ልዩ ከዚህ በኋላ እንግዲህ ትችለኛለህ ተክሌ። ግን እውነት ለመናገር በግልም እኔን ጥያቄ ሲጠይቁኝ በተቻለው አቅም መጥቼ ተክሌ ይሄ እንደዚህ እንደዚህ ነው ይመልስልኛል። ስለዚህ እሱም አንድ ትልቅ ቮለንቲር ነው። እኔም በግሌ በጣም አመሰግንሃለሁ ተክሌ። እና ላልከው ሌጋል ፍሪ አይደለንም ላልከው እዚህ ላይ ተጨማሪ መጠየቅ እናንተን የምፈልገው እናንተ ተከፍሏችሁ በምትሰሩበት ሰዓት በዛውም አካውንታብሊቲ አለ ማለት ይሄ ጠበቃዬ ነው እንደዚህ ያለኝ ማለት ይችላሉ አይደለም እንዴ? ኦፍ ኮርስ እዚህ ሀገር ሊጋል ፕሮፌሽን በጣም ሃይሊ ሬጉሌትድ ነው። በጣም ሰዎች ማወቅ አለባቸው፣ መብታቸውን አያውቁም። ብዙ ኢትዮጵያውያን አክቹዋሊ በጣም ብዙ እኛ የተወሰነ ኬዝ በተለይ ልዩ የሰራው ነው አንደኛው ኬዝ፣ ሌላ ሎየር ክሊያንታችንን ሬፕሬዘንት አድርጎ አበላሸባት ኢንኮምፒተንት ካውንስል ሬፕሬዘንቴሽን በሚል ክሌም አድርገን አሸንፈናል። አክቹዋሊ ኢት ኢዝ ሪፖርትድ የሆነ ኬዝ ነው። ኢት ኢዝ ለአንድ ጠበቃ እኔ ተክሌ ኢንኮምፒተንት ነው በስራው ተብሎ ቢፈረድብኝ የመጨረሻ ኤምባራሲንግ ነው። በጣም የመጨረሻ ሬፒቴሽን የሚነካ አሳፋሪ ተጠያቂነት የሚያመጣል። አክቹዋሊ ሎየሮች ኢንሹራንስ አለን በነገራችን ላይ $4,000-$5,000 የምንከፍልበት በየአመቱ $6,000 አክቹዋሊ እንትን አለን ፕሮፌሽናል አለን። ኤንድ በማል ፕራክቲስ ተከሰን ካሳ ሁሉ ክሊያንቶቻችን ሊያገኙ ይችላሉ ከተከሰስን ማለት ነው። ኤንድ በተለይ ደግሞ ይሄ ፕሮፌሽናል ሚስኮንዳክት የሚለው ነገር ቅድም ልዩ ተናገረው አለ። ዌብሳይት ላይ ስትገቢ የሎ ሶሳይቲ ሊስታችን አለ ይቀመጣል። በሆነ ነገር ታለኝ ኦኬ፣ በዚህ ጊዜ ዲሲፕሊን አለበት ተክሌ እንደዚህ እንደዚህ ሆኗል አክቹዋሊ ይቀመጣል። ኤንድ ኢት ኢዝ ኤምባራሲንግ ራይት። ጉግል ስታደርጊ ስሜ ስትገቢ እዛ ላይ ቢሆን አስቢው። በተለይ አሁን እንደኔ አይነት ሰው ፖለቲካ ላይ እየወጣ የተለያየ ስቴትመንት የሚሰጥ ሰው የሆነ የፕሮፌሽናል ሚስኮንዳክት ቢቀመጥብኝ ስሜ ላይ ክፍት አፍ፣ አንተ ደግሞ እዛ ሂድና መጀመሪያ አስተካክል ሬከርድ ምናምን ይባላለሁ። አክቹዋሊ ሶ በጣም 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 ሪስፖንሲቢሊቲ አለበት፣ ሬጉሌሽን አለበት። በጣም ዲሲፕሊን እንዲሆነ ፕሮፌሽን ነው። መብታችሁን ማወቅ አለባችሁ። ተወካዮቻችሁ በደንብ ሰርቪስ ካልሰጧችሁ፣ ኢንኮምፒተንት ከሆኑ፣ ሚስ ካደረጉ ዴድላይኖች፣ ኢንስትራክሽን ካልሰጧችሁ፣ ጥያቄዎቻችሁን ካልመለሱ ን የመክሰስ መብት አላችሁ። ያ ማለት ግን ተክሌ በተቆጣ ቁጥር ግን ሄጄ ከሳለሁ ምናምን እንዳትሉ፣ እንደስ ማለት አይደለም። እኔ ነገር ፍለጋ ሁላስ መሰልከው እኮ አክቹዋሊ ሪል የሆነ ኦነስት የሆነ ጄንዋይን የሆነ ኮምፕሌንት ካላችሁ ከንሰርን ካላችሁ ማመልከት ትችላላችሁ። አክቹዋሊ ይህም ማወቅ አለባችሁ። ከዛ በፊት ግን ኦልዌይስ ኦፍኮርስ ኦልዌይስ ለክስ ከመሮጥ በፊት ግን ኢንጌጅ ማድረግ ያስፈልጋል። ያን የሚመለከተውን ሰው ኢንጌጅ አድርጋችሁ መልስ መጠየቅ ምናምን አለባቸውም። እና ደግሞ ቤዝለስ እንዳይሆን። አሁን ለምሳሌ ከሶስት ቀን በፊት አንድ ሰው እኔ ጋር ደውሎ አልተግባባንም። ኢሚዲየትሊ ጉግል ላይ ሄደና ይሄ ሰው አንፕሮፌሽናል፣ ኢግኖራንት፣ ሬሲስት የራሱን ኤትኒሲቲ እና ሪሊጂየስ ግሩፕ ብቻ የሚያገለግልና ብሎ አስተያየት ጻፈ። እና ከዛ ሰው ጋር ሃይማኖቱን አላቅ ዘሩን አላቅ አልተነጋገርም ሁሉ ያሉ እኮ ሶሪ፣ በዚህ ምክንያት አገልግሎ ሰጥ አልችልም ብቻ ነው ያልኩት። ኤንድ እንደዚ አይነት ቤዝለስ የሆነ አሪዝለብ የሆነም ደግሞ እንትን ትክክል አለ ተገቢ አይደለም። ከዛ በተረፈ በጣም ሬጉሌትድ የሆነ ፕሮፌሽን ነው፣ መብታችሁን ማወቅ አለባችሁ። አንድ ነጥብ ነበረ ረሳሁትኝ። ልዩ ሜይ ቢ ቴክኦቨር የጠየኩትን ነው ልዩ። ላይክ አንድ ሰው በሚከፍሉበት ሰዓት መልሰኸዋል፣ ሰፋ አድርገህ ወደ ሌላው ስለሄድክ ነው እንጂ ማወቅ ያለባቸው እኔ አሁን አንድ ሰው ከፍዬ የሆነ ነገር ሳደርግ የምጠብቃቸው ነገሮች አሉ። ለዛም ነው ክፍያ አንድ ስራችሁም ከመሆኑም አንጻር ትጠየቁበት አላችሁ። ያ እሱን እንድትመልሱ እሷን ያዛትና አንድ ረሷት። አም ሶሪ አንድ ረሷት ነጥብ አለች ትገባል። ይሄ እንትን ሊጋል ኤድ በተመለከተ ያነሳሽ ጥያቄ አለ። እሱን ነበር ልትሄድበት ነው። እሱን አትሄድበት። ሊጋል ኤድ ከወሰድኩ ሰምታይምስ ሰዎች ይመጡና ለምሳሌ ይነዋት በግል ግማሽ እንክፈላችሁ ግማሽ በሊጋል ኤድ ምናምን ይላሉ። ያ በጣም ኢሊጋል ነው። አንድ ጠበቃ ከሊጋል ኤድ ገንዘብ ከወሰድኩኝ ለምን አላሙዲ አይሆንም። ዳትስ ኢት አይ ካን ኖት ቴክ እንደገና ገንዘብ ከግል ከዛ ሰው መውሰድ አልችልም። አክቹዋሊ ለሌላ ዲፈረንት ጉዳይ እኮ ይሄ ለምሳሌ ለሬፊጂ ክሌም ከሊጋል ኤድ ገንዘብ ከተቀበልኩኝ ይሄ ክሊያንት ደግሞ ሌላ ሚስቴን ስፖንሰር ሊያደርግ ቢል ሌላ ፋይል ራሱን የቻለ ሊቀበለው ይችላለኝ። ከሬፊጂ ክሌም ጋር በተያያዘ ግን ከሊጋል ኤድ ገንዘብ ከወሰድኩኝ ያ ሰውዬ ሚሊየን ሎተሪ ቢደርሰው ግፍት ሊሰጠኝ ይችላል ያ ሰውዬ። ከዛ በተረፈ ግን
ለሰርቪሱ ግን ሁለት ከሁለት እንትን ደብል ዲፒንግ ይባላል። ዊ ካን ኖት ዱ ዛት አክቹዋሊ ዊ ካን ኖት ዱ ዛት ኢሊጋል አንሎፉል ነው። ጎ አሄድ ልዩ አቋረጥኩ። ኤግዛክትሊ ኢን ፖይንት ነው። ጀስት አንድ ነገር የምጨምረው የጥያቄው ይዘት ግልጽ ስላሉ ነው። ከሊጋል ኤድ ተቀብለው ተጨማሪ እስከ 5000 የሚያስከፍሉ ጠበቆች አሉ፣ ብዙ የአበሻ ጠበቆች የሚል ነው ጥያቄው። በመጀመሪያ ብዙ የአበሻ ጠበቆች የሉ እንዳሁንን ያለ ነው አንደኛ። ኤንድ አንድም ጠበቃ የአበሻ ጠበቃ ሊጋል ኤድ ተቀብሎ በዛ ላይ ደግሞ ተጨማሪ ገንዘብ የሚቀበል የለም። ቢኮዝ በጣም ሬጉሌትድ ነው። ቹ ሲኒየር ሎየሮች እንደዛ ሊያደርጉ የሚችሉ አንዳንድ የሚሰሙ አኒዶታል የሆኑ እንትኖች ስቶሪዎች አሉ። ግን እነሱ እንግዲህ ሚን ስለሌላው መናገር አንችልም። እኛ ግን በጣም ይሄ ዲስባር የሚያስደርግ ላይሰንሳችንን የሚያሳጥ ርዝ አያደርግም ማለት ወርክድ ሃርድ ፎር ቱ ሃቭ ዚስ ላይሰንስ ዳዝ ወርዝ በአንድ ሰው 5000 ወይ 2000 ለማግኘት ተብሎ አይ ዶንት ዋንት ቱ ሉዝ ማይ ላይፍ ራይት ሶ ለዛ ነው ያ ይህን ለመጨመር ነው። ስለዚህ ጥያቄው ራሱ ቤዙ ስህተት ነው ማለት ይሄ ተባራሪ እንትን ነው ተባራሪ ወሬ ነው። አይ ቲንክ ለማለት የፈለኩት እንደመሰለኝ ሊጋሌድ እያለ ሊጋሌድ ከቨር እያደረገ ለምንድን ነው በግል የምትሉት የሚል መሰለኝ። እንደዛ ለማለት የፈለጉ መሰለኝ። ሰርቲፊኬት እየመጣለሁ ኤንድ በግል ነው። ቅድም እንዳልኩሽ እሱ የዛ ኢንዲቪዥዋል ሎየር የቢዝነስ ዲሲሽን ነው። እኔ እንደነገርኩሽ በጣም ቢዚ ኤክስትሪምሊ $5,000-$6,000 ቻርጅ የማደርግባቸው ጉዳዮች ኖረውኝ ከቢዝነስ አንጻር አይ እዚህ ጋር የአንድ ሺህ ብር የሁለት ሺህ ብር እንትን አለ ሰርቲፊኬት ነው። ፕሮብሌም ዚስ ኢዝ ዘ ፕሮብሌም ዋንስ ኪዲ አንቺ ጉዳይ ሰተሽኝ ሊጋል ኤድ ከተቀበልኩኝ በኋላ ፕራይቬት ደግሞ ልዩ ሌላ ጉዳይ የሚሰጠኝ ተመሳሳይ የምሰጠች ሰርቪስ ለሊጋል ኤድ ስለሆነ ዝቅተኛ አይደለም። ኢት ኢዝ ዘ ሴም ሰርቪስ ነው፣ ኳሊቲ ኦፍ ሰርቪስ ማለት ነው። 5000 ክፈይኝ 2000 ክፈይኝ ሬፊጂ ክሌም ከሆነ ይነዋት የሁለት ሺህ ብር ልስራ ምናምን ማለት አትችም ማለት ነው። ኦኬ የሆነ ደሴም ኳሊቲ ለምሳሌ ምግብ ድግስ ምናምን ድግስ ሬስቶራንት ማነው ባፌ ሰርግ ላይ ምናምን ብቲ ይሄኛው ክትፎ አለው ይሄኛው ጥብስ አለው እዚኛው ላይ እንደዚህ ነው ምናምን ብለሽ ወይ ይሄ ቬጂ ነው ምናምን ማለት ትችያለሽ። በሊጋል ሰርቪስ ላይ ግን ዩ ካንት ዱ ዛት። ሬፊጂ ክሌም ከሆነ ደሴም ኳሊቲ ኦፍ ሰርቪስ ነው። አይ ይሄ ሁለት ሺህ ስለከፈለ ቀነስ ስላደርገው ትንሽ ደረቅ ላርግልህ ምናምን ይላል ክበቡ አይደለ? እንደሱ ትንሽ ቅር አለ እንዴና እንደሱ ማለት አይቻልም። አይ ቲንክ በነገራችን ላይ ጥያቄውን እየመለሳችሁ በመሀል የምትሄዱትን በጣም ወድጀዋለሁ እና ለብዙ ሰውም መልስ የሚሆን አካሄድ ነው እና ጥሩ ነው፣ ቀጥሉበት ለማለት አንድ እዚህ ጋር ልጨምርና አይ ቲንክ የጥያቄው ላይ ዋይ ዱ ዘይ ፕሪፈር ክላይንትስ ቱ ፔይ ፕራይቬትሊ ራዘር ዛን ዩዚንግ ሌጋል ኤድ፣ ለምን ፕራይቬት ይመርጣሉ? ተክሌ ያለው እንዳለ ሆኖ ማለት ነው። በተለይ አሁን በኛ ኤክስፒሪየንስ ሌጋል ኤድ የሚከፍላቸው ክፍያው አንደኛ አወርሊ ሬቱ ትንሽ ነው፣ ሁለተኛ ሊሚትድ ናቸው ሰዓቶቹ። ለምሳሌ አሁን ኢንላንድ ሪፊጂ ክሌም ላይ ፎርሙ ተዘጋጅቶ እስኪገባ ለ9 ሰዓት ነው ሌጋል ኤድ የሚሰጠው። አሁን ለምሳሌ አንዳንድ ያው በተለምዶ ኬዝ ጸሐፊ የሚባሉ ሰዎች ኬዟን ብቻ ለሚጽፉት እንኳን እስከ 1000 እስከ 1500 ያስከፍላሉ። ጠበቃው ግን ከዛ ሌጋል ኤድ ክላይንት ጋር 12 ሰዓት እና ከዛ በላይ አጥፍተን የሚከፈለን 990 ብር ነገር ነው። የጭማሪ 15 ሰዓት ምናምን ብትሰሪ ምንም ሌጋል ኤድ አይከፍለውም። 9 ሰዓቷ ብቻ ነው የተወሰነች። በአጠቃላይ ከአንድ ፋይል ተጀምሮ እስኪያልቅ ያለችው ክፍያ በጣም ትንሽ ነች። የሊጋል ሄደዋል ኤንድ አክቹዋሊ የሎየሩ ያጠፋውን የሰዓት ሪፍሌክት የሚያደርግ አይደለም። በዛ ምክንያት ወይን ኦፕሽኑ ሲኖር ላይ ልክ እንዳለው ነው። አንድ ሰው እዚህ ጋር ሴም ጊዜን ነው የምሸጠው፣ ጊዜና እውቀቴ ነው የኔ ሀብት። ሶ አይ ሃቭ አዘር የክላያንቶች አሉ ፕራይቬት ሊከፍሉ የሚችሉ በሰዓት በአንድ ፋይል 3000-4000-5000 ላገኝበት የምችልበት እነሱን ሰዓት እየበደልኩ ነው ማለት ነው። ሊጋል ሄድ ብቻ 3 ራሴን እያደህየው ነው ማለት ነው። ቤዚካሊ ሎየር ለመሆን ራሱ በጣም ውድ ነው። ሎ ስኩል ብድር ስቱደንት ዶይ በአመት እንኳን ላይሰንሱን ሜንቴን ለማድረግ እስከ 6000-7000 ዶላር ነው ለሎ ሶሳይቲ እና ለፕሮፌሽናል ኢንሹራንስ እንኳን የሚከፈልበት። ሶ ፕራክቲሱ ባይት ሰልፍ ባይት ኔቸር ኤክስፔንሲቭ ነው ኢቨን ቱ ቢካም ሎየር እና ያንን ሪፍሌክት ኤንድ ኢቨን ዊዝ ዚስ ኦኬ ኢቨን እንደዚህ ሆኖ ግን
የኛ በተቻለ መጠን የኛ የምናስከፍለው ፕራይቬትሊ የምናስከፍለው ሬት ከማርኬት ቫሊዩ አንጻር ሲታይ ቢሎ አቨሬጅ። ዋይ? ቢኮዝ የኮሚኒቲውን የኛ የኮሚኒቲያችንን ሰርቪስ ስናደርግ አይ ቲንክ ኤርኒንግ ካፓሲቲ ግምት ውስጥ ስለምናስገባ ማለት ነው። እነኝም ፖይንቶች ለመጨመር ነው። ያ ከዛ ጀት የመጨረሻው ለፖይንት አንድ ፖይንት እንትን ቢዚም እየሆነ እንመጣለን እንዳልኩሽ፣ እየቆየን ስንመጣ ኤክስፒሪየንስ እያገኘ ስንመጣ ኤንድ ሊሚቴሽንም አለው። ሊጋል ኤድ ባይዘይ በ250 ሺ መሰለኝ አለ በአመት የተወሰነ ነው። ባይዘይ ዝም ብለሽ ስለቻልሽ ብቻ አንሊሚትድም አይደለም። ከተወሰነ በላይ መውሰድም አትችም። ኤንድ ዴራ ኤቲካል እንትን የሚያስነሳል እኮ አለቃ አይደለም። ለምሳሌ አንዳንድ ጊዜ ሊጋል ኤድ ማለት ልክ እንደ ሶሻል አሲስታንስ ዌልፌር አሁን አንዳንድ ሰዎች ይመጡና አቅም እያላቸው መስራት እየቻሉ ሶሻል አሲስታንስ ላይ አንድ ወር ሁለት ወር ኢትስ ኦኬ ኢመርጀንሲ፣ ግን ፎሬቨር ሶሻል አሲስታንስ ላይ መቀመጥ የለብሽ ብላቸዋል። መስራት አለብሽ፣ ሲስተሙን አቢዩዝ ማድረግ የለብንም። አንዳንድ ጊዜ ሰዎች ሊጋል ኤድ የተዘጋጀው ፋይናንሽያል ካፓሲቲ ለሌላቸው ሰዎች፣ አቅም ለሌላቸው ሰዎች ማለት ነው። አንዳንድ ሰዎች ሚሊየነር ሆነው ይመጡና ን ዩነዋት ሲስተም አይ ሊጋል ኤድ እገባለሁ ን ክሌማቸው ውስጥ አንዳንድ ጊዜ 2000-3000 ብር ለማዳን ከሊጋል ኤድ ብለው ሰዎች ን ክሌማቸው ውስጥም አኔቲካል የሆነ ነገር እንድታስገቢ ሊያስገድዱሽ ይችላሉ። ቪዛ ሲያመለክቱ ያሳዩቸው ለምሳሌ የገንዘብ መጠኖች አሉ አይደለም፣ ሀብት ፕሮንትን ባንክ አካውንት ውስጥ ፕሮፐርቲ ምናምናቸው አለ። ን አንዳንድ ጊዜ እሱ አይነት እንትንም ስሉ ከዚህ ሁሉ ጣጣኔ ባለነካካስ ይነዋት እሱም ነገሮች አሉ። እንደዚህ አይነት ሾዎችም አሉ። ብዙ የሄድንበት የዚህ አይ ጥሩ ነው ለመሰለ በተደጋጋሚ እኛ እንደ ኮሚኒቲ እኔ ጋም ስሞታ የሚመስል ነገር ሁሉ ይመጣልኛል። በቃ አይቀበሉም፣ ለምን አይረዱንም? ተክሌ በግልጹ አስቀምጦታል። ስ የኛ ስራ ነው። ካናዳ ላይ ካልሰራህ ማንም ቢልህን አይከፍልልህም እና ብዙ የለፋችሁበት ስራ ነው። ምንም ይሄ በሀዘኔታ የሚሰራ የጽድቅ ስራም አይደለም። ፕሮፌሽናል ስራ ነው፣ እየሰራችሁ ነው። ለዛ ነው ግልጽ ማድረጉ በጣም ጥሩ ነው። በምትችሉት ደግሞ እያገለገላችሁ ነው። በዚህ አጋጣሚ ግን የሚችሉ ሰዎች አቅሙ ያላቸው ሰዎች ቢጠቅማቸው ነው እንጂ አይጎዳም። ለምን አንዳንድ ጊዜ እኔም ከምሰማው መቶ መንግስት ላይ መቀመጥ ሞር ኬስ ተቀባይ የሚያደርግ የሚመስላቸው ሰዎች አሉ። እኔ አንዳንድ ኢንፎርሜሽን ሮንግ ኢንፎርሜሽኖች እንደ ጀት ነው የሚፈጥሙት ከትክክለኛ ኢንፎርሜሽን እና እርስ በርስ የሚቀባበሉት ኢንፎርሜሽን አለ። በየትኛው ሎጂክ ነው መንግስት ላይ የሚቀመጥን ሰው መንግስት ይሄ ጥሩ ዜጋዬ ነው ብሎ ዜግነትም ሆነ ፒያር ሊሰጠው የሚጓጓው? እኔ እውነት ለመናገር ቢል እየከፈልኩ ነው፣ ስራ እየሰራው ነው፣ ስመጣ እንደዚህ ንቁ ዜጋ ቢሆኑ ሞር። እስቲ እናንተ ደግሞ እንደ ምክርም እንደ ሞራልም መክፈል ለሚችሉ እየከፈሉ ኬዛቸውን ቶሎ ቶሎ ቦታ ቢለቁ የተመረጠ ነው ብዬ ነው የማስበው። ልክ ነሽ፣ ሞራሌም ትክክል አይደለም። ቦታ መልቀቅ ያስፈልጋል። ሌሎች እንዳልኩሽ ሲስተሙ አቢዩዝ መደረግ ኤክስፕሎይት መደረግ የለበትም። አላገባብ ማባከን የለብን። መስራት ለቻለ ሰው ቢሰራ ነው ቆንጆ። እንደምን ብሎ የተወሰነ ጊዜ ሁላችንም ሁለት ወር ሶስት ወር ነው በተለያየ ጫና ምክንያት አገር እስክንለምድ ቋንቋ እስክንለምድ ስራ እስክናገኝ አካባቢውን እስክናውቀው ምናምን አንደርስታንደብን ነው። ከዛ በተረፈ ግን አንዳንድ ጊዜ ኤችኤንሲ የሚባል አፕሊኬሽን አለ፣ የሁማኒቴሪያን ኤንድ ኮምፓሽኔት ኮንሲደሬሽን። ብዙ ጊዜ ለሰዎች ለማመልከት ስንል እንቅፋት የሚሆንበት ትልቁ ነገር ሰዎቹ ለረጅም ዓመት ሶሻል አሲስታንስ ላይ ይቆያሉ። ይሄ ዌልፌር ድጎማ፣ ይሄ ዳረጎት የመንግስት መቀበል ማለት ነው። ኤንድ ኤችኤንሲ እና የመንግስት ዳረጎት በፍጹም ተጻራሪ ናቸው፣ አይገናኙም። አክቹዋሊ መጀመሪያ ለሚሰማ ሰው ኤችኤንሲ ምንድን ነው? ሁማኒቴሪያን ሰው አንዳንድ ጊዜ አፕሊኬሽኖች በሁሉም መንገድ አመልክተሽ ካልሰሩ መጨረሻ ላይ ይነዋት በቃ ሺ አትሊስት በሀዘኔታ እና በርህራሄ እዚህ ሀገር እንድኖር ፍቀዱልኝ፣ ሀገር ቤት ብሄድ በሽተኛ ነኝ፣ መድኃኒት አላገኝም፣ የአእምሮ ችግር አለብኝ፣ ቤቴም ፈርሷል፣ ምገባበት የለም፣ ዘመዶቼ እዚህ ናቸው፣ እዚህ ሀገር ጓደኞች አፍርቻለሁ፣ ቮለንቲር አደርጋለሁ፣ ቤተክርስቲያን እሄዳለሁ፣ ኮሚኒቲ ውስጥ እሳተፋለሁ፣ ጦርነት ነው ሀገሬ ውስጥ፣ ከቦታ ቦታ መንቀሳቀስ አይቻልም፣ መንገድ ተዘግቷል፣ ኢንተርኔት የለም፣ ሆስፒታል የለም፣ ተርሚናል ኢለስ ካንሰር ይዞኛል፣ እንደዚህ ምክንያቶች ሰተሽ ልጆች አሉ፣ ህጻናት ልጆች አሉኝ፣ እነዚህ ልጆች ቋንቋ እዚህ የተማሩት 5-6 ዓመት 10 ዓመት ኖረዋል፣ አማርኛም ረስተዋል፣ ጣሊያንኛ ረስተዋል፣ ወይንም ደግሞ ኦሮምኛ ረስተዋል፣ ትግርኛ ረስተዋል፣ ስለዚህ እዚህ እንድኖር ፍቀዱልኝ የሚባልበት
የተለየ ስፔሻል ሪሊፍ ይባላል። አክቹዋሊ ስፔሻል ሪሊፍ የሚሰጥበት የማመልከቻ አይነት ነው። እዛ ውስጥ ትልቁ እንቅፋት ዌልፌር ዌልፌር በዲሴቢሊቲ ምክንያት ከሆነ ኢትስ ኦኬ that means you know አካል ጉዳተኛ ሆነሽ ኦር ያይምሮ ጤና ክል ገጥሞሽ ራስሽን መንከባከብ ማትጪ ሆነሽ ሶሻል አሲስታንስ ውስጥ ከገባሽ that is okay in fact በዛ ምክንያት ሰርቪስ መከልከል በካናዳ ዲስክሪሚኔሽን ነው። በዲሴቢሊቲ ምክንያት ሰዎችን ሰርቪስ ከከለከልሻቸው that is unlawful የዶክተር መረጃ ያለው ማለት ነው አይደል? የዶክተር ማስረጃ ቢኖር ቆንጆ ነው። ሳምታይምስ ራታገኝም ትችያለሽ የግድ አይደለም ማስረጃ ብኖር። ሳምታይምስ ዶክተሮች ላይሰጡሽ ይችላሉ። just fact to you know the fact ካለ ያ ነገር ነው። ካልብረዚያ ግን ሰዎች በመርጫ ከሆነ ግን አቮይድ አድርጊ። በመርጫ ከሆነ ሶሻል አሲስታንስ ዌልፌር በሰንፍና አንዳንድ ጊዜ እንደ ሰዎች እንትን ቤቴን እንዳልቀማ ወይ some kind of ነገር እንዳላጣ ብለው ሶሻል አሲስታንት ላይ ቆያሉ። በካሽ መስራት ይከተራሉ። ለምሳሌ በካሽ መስራት ሰዎች አሉ። ሶሻል ሶ የሆነ ሰዓት ላይ ወጡ ሲባሉ ኤችኤንዲሲ ለናመለከት ስነ ሶሻል አሲስታንት ላይ ናቸው እነዚህ ሰዎች። ኖ ጌት አውት ኦፍ ዴር አክቹዋሊ ኢሚዲየትሊ ባቸኳይ አስቆሙ። እና አንዳንዴ ደግሞ ሶሻል አሲስታንት ለማስቆም ራሱ ጊዜ ይፈጃል። አክቹዋሊ ኢሚዲየትሊ ለሽ ነው ከዛሬ ጀምሮ አቆሙ ብትያቸው አያቆሙትም። ሲስተም ውስጥ ገብቶ they want to make sure በተለይ ልጆች ካሉ ኖ እርግጠኛ ነህ ጊዜ ወስዳል። በዛ ሰዓት ላይ ደግሞ ሲቢኤስ ይመጣና የካናዳ የዚህ የቦርደር ጠባቂዎች ኖ ኢንፎርስ ምናደርገው የዚህ የዲፖርቴሽን ትዕዛዝ አለ ውጪ የሚለቀሽ ስለዚህ እንወስድሻለን ይላሉ። እንደሱ አይነት ነገር ስለሚያስቸግር ግድ ካልሆነባችሁ በስተቀር ፕሊስ ከሶሻል አሲስታንስ ራቁ። እንትንም ነው እንጂ ሶሻል አሲስታንስ በግድ እንዳልኩሽ በዲሴቢሊቲ ምክንያት ካልሆነ በስተቀር ፖቴንሻልሽንም እኮ አንቺ ኦል ዘ ዌይ አትላንቲክን አቋርጠሽ 10,000 አይምና 6,000-7,000 ኪሎ ሜትር ተጉዘሽ መተሽ እዚህ ሀገር መስራት ፖቴንሻልሽን ተጠቅመሽ ማደግ መበልጸግ ሲገባ ኢትዮጵያ እንኳን ብልጽግና ያለ ነው ፓርቲ ራይት ደግና ወደ ዌልፌር ሜድ አይ ቲንክ ተገቢም አይደለም። ትክክለኛ ምክር ነው። ልዩ እስቲ ጥያቄዎቹን ነካ ነካ እያደረክ ለማጠቃለያም እንዲሆን ያው ጥያቄዎቹ ላይም ቅድም የነካካሹ ይሄ የትክክል ያልሆኑ ግን ማህበረሰባችን ውስጥ የሚዘዋወሩ ከአንትኖች አመለካከቶች ለምሳሌ ሼልተር ብገባ ይሻለኛል ወይስ ቤት ተከራይቼ ብኖር ይሻለኛል ተቀባይነት እንትን የሚያደርገው ዌልፌር ልቀበል ወይስ ዌልፌር አልቀበል ከሪፊጂ ክሌም ጋር ተቀባይነት የማገኘው እንደዚህ ነገሮች ከሪፊጂ ክሌም እና ዌልፌር ሼልተር መግባት አለመግባት ኒውትራል ፋክተር ነው ምንም አይገናኝም ላይክ ከሪፊጂ ሲጀመር እዚህ ሀገር ኢንፎርሜሽን ኢዝ ቬሪ ቬሪ ላይክ ፕሮቴክትድ ራይት ሪፊጂ ቦርድ ጋር ያለ ኢንፎርሜሽን ዌልፌር ማግኘት አይችልም ሼልተር አያገኝም ሼልተሩ ሲጀመር ኢንፎርሜሽኑ በሙኒሲፓሊቲ ውስጥ የሚሄድ ነው በፕሮቪንሺያል ውስጥ ያለ ነው ፌደራል ጋቨርንመንቱ ያን ኢቨን ኢንፎርሜሽን አክሰስ ማድረግ አይችልም ሲአርኤ ያለ ኢንፎርሜሽን አይአርሲሲ አያገኘውም። እንትኖች ወልድ ናቸው ራይት በየመስሪያ ቤቱ ያሉ ኢንፎርሜሽኖች ፕሮቴክትድ ናቸው። ፕራይቨሲ ኢሹ ነው አለ ህግ እንደዚህ አይነት ፐርሰናል ኢንፎርሜሽኖች እንዴት ፕሮቴክት እንደሚደረግ። አት ዘ ኤንድ ኦፍ ዘ ዴይ አንድ ሰው ኮንቬንሽን ሪፊጂ ነው የሚለው በኮንቬንሽኑ እና በኢሚግሬሽን ሪፊጂ ፕሮቴክሽን አክት ሴክሽን 96 እና 97 ላይ ያለ ዲፊኒሽን አለ። ያን ያሟላል አያሟላም ነው ወይዘር ዳ ሆነ ነጭ ሀብታም ሆነ ምንም አይነት የዛ ሰውዬ አኗኗር ሁኔታ የፋይናንስ አቅም ኢትስ ኢረሌቫንት ማለት። ሌላ አሁን ሪፊጂ ኬዝ ነበር ለኢንተርቪው ኮል እንትን ያደርጋሉ ወይ ይላል። ያው ሪፊጂ ኬዝ ይህ ይመስለኛል ከኦቨርሲስ የመጣ ጥያቄ ነው። ሪፊጂ ያው ተራ መጠበቅ አለበት። ሰልፍ ይዞ ነው የሚጠብቀው ፋይሎች ከበፊት ያሉ ፋይሎች እያለቁ ሲሄዱ ሪፊጂ ኬዝ ነበሩ ኢት ሾውስ መቼ ፋይሉ እንደተከፈተ በተወሰነ መልኩ ተራውን መጠበቅ አለበት ማለት ነው። እዚህ ላይ እኔ ይቅርታ በተረዳሁት መልኩ ግድ ነው ወይ ማለት ለምሳሌ የኬዝ ነምበር ሳይደርሰኝ ለኢንተርቪው መጠበቅ እችላለሁ ወይ? አይ እሱማ ለማን ላይ በሰማይ ነው። የኬዝ ነምበር ሳይኖር ላይክ ሲጀመር እኮ ፋይል አልተከፈተም። ኬዝ ነምበር የለም ማለት ፋይሉ አልተከፈተም፣ ግን አክኖሌጅመንት አልመጣም። ሮኮ ኦቨርሲስ ሴትልመንት ነው። ሮኮ ጂ ነምበር አሳይን ሲያደርገው ነው ፋይሉ ኮምፕሊት ነው። ሶ ፋይል ከፍተናል ማለት ነው። ፋይል ሳይከፈት ሪፊጂ የሚጠብቅ ካለ አሚን ላይክ አትላንቲክን አቋርጭ ይመጣለው ዋኝቼ እንደማለት ነው። አለስ ልዩ አንዳንድ ጊዜ ምናልባት ፋይል ተከፍቶ ኢሜይሉ ሳይደርሰው ካልቀረ በስተቀር ለምሳሌ ግን እንደዛ ሊኖር ይችላል። ግን ፋይሉ ግን ያው ተከፍቷል ማለት ነው። ኤግዛክትሊ እሱን ኢምፕሬሽን የፈጠረው እሱ መሰለኝ አንዳንዴ እንጂ እንዳልከው ግልጽ እኮ ነው፣ ስትሬት ፎርዋርድ ነው።
በት ያን የፈጠረባቸው አንድ ጊዜ ፋይል ነምበር ወይ ኢሜል ሮንግ ሊሆን ይችላል ወይ በጊዜ አልደረሰ ወይ ስፓሙስ ገባ ሳይያዩት ቀርተው ግን ፕሮሰስ ያደረገ ነው ውስጥ ውስጥ ባለ ጉዳዩን አላወቀ ስለዚህ ሆነ ቀላል ወይ ሰደ ኢንተርቪው ሪሰንትሪ ያጋጠሙን ኬዞች ለምሳሌ ኖርማል ኢንተርቪው ከሁለት ከሶስት ሳምንት በፊት ኮር በፊት ነው ኖቲስ የሚሰጥሽ ግን ሪሰንትሊ አንድ ሁለት ኬዞች ታስታውሳለህ አጋጥመውናል ዘ ሴም ዴይ ጠርተዋቸው የት ነህ ኦኬ ድረስ ብራብን ነገር አሁኑ ተብለው ለኢንተርቪው ሄደው ኢንተርቪው የተደረጉ ክሊያንቶች አሉ ናቸዋል ላይክ ሪሃፕሪ ያደረገው ምንድን ነው ኖቲሱ ተልኮ አላዩትም ኢንተርቪው ዛሬውኑ ጠርተው ኦኬ አሁኑና እዚሁ ድረስ ኤምባሲ ሊባል አይችልም ያ ሰው የሩቅ ቢሆንስ ሆስፒታል ቢሆንስ ኦኬ አንድ ነገር ቢደርስበት ተደናግጦ ስንት ሲል እና እችለው ሰው ያቋረጠው አለቀ እሱ እንትን አለ ሌላ ሪሰንትሊ ያሉ አሳይለም ላይ ያሉ ፕሮሰሶች ለምሳሌ አንድ ሰው በቪስተር ቪዛ ደርሶ አሳይለም መጠየቅ አይችልም የሚል እንደዛ የሚል ህግ የለም። አሳይለም አንድ ሰው ካናዳ ውስጥ መግባቱ ነው። ኦኬ ኤርፖርት የካናዳ ኢንተርናሽናል ፖርት ኦፍ ኢንትሪ ይባላል ፒኦኢ። ሶ ፒርሰን ቶሮንቶ ሲደርስ ወይ ሞንትሪያል ሲደርስ ወይ ኤኒ ብቻ ካናዳ ብቻ ይድረስ በቪስተር ቪዛ ይሁን በፎርጅድ በሆነ ቪዛ ሊሆን ይችላል በስቱደንት ፐርሚት ይሁን በምንም አይነት ቪዛ ካናዳ ውስጥ ከደረሰ ሀገር ውስጥ ቢመለስ ችግር ይደርስብኛል፣ በዘሬ፣ በፖለቲካ አመለካከቴ፣ በጾታዬ፣ በናሽናሊቴ፣ በሃይማኖቴ እንደዛ የሚል ከሆነ የአሳይለም መጠየቅ ይችላል ማለት ነው። እንትኑ በመጣበት መንገድን ያው የሀሰት ዶክመንት ለምሳሌ ጠቅሞ ከመጣ ያን መግለጽ ይኖርበታል። ያን ሳያደርግ ግን እሱ ሌላ ጉዳይ ነው። በመቻል በመብት ደረጃ ማንም ሰው አሳይለም መጠየቅ ይችላል። ሌላም አይ ቲንክ እንደዚህ ከዚህ ጋር ተያይዞ አንድ ያው ቀደም ያለው ሜንታሊቲ ኢዘሬን ቼንጅ ኦፈር የሚያደርጉት ነገር ላይ በቪስተር ቪዛ መጥቼ አሳይለም ጠይቅ ይሄ አይ ቲንክ ብዙ ጊዜ አሳይለም ፕሮሰስ ውስጥ ያለ ሰው ያንን ላይ ብቻ ፎከስ ያርግ፣ ከዛ ውጭ ስለሚያገኘው ጥቅም አያስብ። አሚን ሌላው ነገር አንድ አሳይለም ከጠየቀ በኋላ ከዛ ውጭ ሁሉ ነገር ደረስበታል። ሶ የህግም ጥያቄ አይደለም የሞራል ጥያቄ ነው ቱ ቢ ኦነስት። ሶ የአሳይለም ማመልከት ይቻላል በዛ ብቻ ልለፈው እንደው ህጉን ይቻላል። ሌላ ሁሉንም አይ ቲንክ ነካካ ነው ይመስለኛል። አይ ቲንክ አንድ ተማሪ የጠየቀው ጥያቄ ነበረ ወደ መጨረሻ ላይ አይ ቲንክ ጥያቄው 2000 ቪዛ ነበር ከትምህርት ቤት ስቱደንት ፐርሚት ነበር የመጣሁት። ከዛ ትምህርት አቋርጬ ተመለስኩ ኢትዮጵያ፣ ግን ስቲል ቪዛው እስከ 2028 ቫሊድ ነው። ካናዳ መጥቼ አሳይለም መጠየቅ እችላለሁ ወይ በዛው ቪዛ የሚል ነው። ያ ቪዛ ስቲል ካንስል ቫሊድ እስከሆነ ድረስ መምጣት ይቻላል ራይት ካናዳ። ግን ካናዳ አት ፖርት ኦፍ ኢንትሪ አሁን እዚህ ላይ ትንሽ እንትን ኒዋንስ ያለችው ፖርት ኦፍ ኢንትሪ ላይ ግን ላይክ አሁን ለምሳሌ ያ ለምን መጣህ የሚለው ጥያቄ ነው ይችላል። አት ሪፊጂውን ጥያቄ የማቅረብ ሁኔታ ፖርት ኦፍ ኢንትሪው ላይ ግድ ሊል ይችላል። ሶ እቺ ኒዋንስ አለቻት። ሶ ሁለተኛ ኒዋንስ አለቃ ሜቢ መመለሱ ሪአቬልመንት ሌላ ቶፒክ ነው አይደል? ግን ምናልባት መመለሱ በክሌሙ ክሬዲቢሊቲ ላይ የሚያስነሳው ጥያቄ አለ። መጣ አንድ አመት ሁለት አመት ተመለሰ፣ ከዛ በኋላ መጥቶ አሳይለም ሲጠይቅ የአሳይለሙ ግራውንድ ሞስት ላይክሊ ሪሰንት ቢሆን ቆንጆ ነው። አዘርዋይዝ ግን ያን የድሮ ከሶስት አመት በፊት እኮ አባቴን አስረውት እንደውም ቶርቸር አድርገውት ነበር ኦነግ ነህ ፋኖ ነህ ብለው ምናምናምናም ቢል እንዴ ታዲያ እኮ like you went back to Ethiopia and again akotemelese head reavail adrek yemengistin protection yemin ye credibility ye subjective fear mibalalle ye fracha fracha yellebem ko binor binor atel bemil tiyake yefatral I think kekedrum galan saw biyin tinalkut e sponsorship ye saw hager memote no indit no sponsor magenye refugee lil hager i think comment tiyake no nan and sponsor fellugu sinil like manim sponsor yellenyim nanante wosadunyim milale kedim tekayalo yanya business nen ስፖንሰር ማድረግ አንችልም። ደግሞ ትውውቅም ያስፈልጋል። አንድ ሰው ስፖንሰር ሌላን ሰው ሲያደርግ ሌቭል ኦፍ ትረስት አለ። ቢኮዝ ስፖንሰር የሚያደርገው ሰው ለሪፊጂ ስፖንሰር ለሚደረገው ሰው ከመጣ በኋላ አንድ አመት የሚቆይ የፋይናንስ እና ሌሎች የሴትልመንት ድጋፎች የማድረግ ህጋዊ ግዴታ አለበት። ቀላል ግዴታ አይደለም። ሶ ትውውቅ ይፈልጋል፣ ትረስት ይፈልጋል። ሶ እንደዚህ አይነት ሰዎችን ኤንካሬጅ ማድረጋቸው በተቻለ መጠን ላይክ ካናዳ ውስጥ ቤተሰብ፣ ዘመድ፣ ጓደኛ እንደዚህ ካለ ከነኛ ሰዎች ጋር ኮንታክት መፍጠር ኤንድ ያንን ትረስት ቢውልድ የሚያደርግ ሪሌሽንሽፕ መፍጠር ያስፈልጋል ማለት ነው። ከዛ ጋር ተያይዞ አንድ ከዱባይ ያለ ሰው ወደ ሱዳን ሄጄ ግብፅ ሄጄ ወረቀት አውጥቼ ልመጣ አስብ ያለው የሚለውን አይ ቲንክ ትንሽ ለኛው ይቅርብ አለቃቶች ሊጋል አድቫይዝ ይሆናል። ይሄ ስፔሲፊክ ኢንዲቪድዋላይዝድ የሆነ ሊጋል አድቫይዝ መጠየቅ ነው እና አይ ቲንክ አንኤቲካል
ይሁን ግድ የለም። በአጠቃላይ ጀነራል አድርገን ልናነሳው እንችላለን። ምንድን ነው ብዙ ጥያቄዎች ደርሰውናል ወደ እናንተም ያላደረስኩት እንደማትመልሱት ስላወቅኩኝ አሁን እንዳላችሁት ብዙ ጥያቄዎች አሉ። እንዴት ልምጣ ነው ዋናው ፖይንቱ። ከዱባይ እንዴት ልምጣ፣ ከጀርመን እንዴት ልምጣ ነው። በዛ ላይ መልስ ሰጥታችሁበታል። መጀመሪያ እኔ ለመምጣት ምንድን ነው ያለኝ ምንድን ነው የሚለውን ማወቅ ነው። ከዛ በኋላ ተክሌን፣ ጠበቃ ተክሌን፣ እንዲሁም ልዩን፣ ሌሎችም ቅድም ልዩ እንደነገረን ባለሙያዎችን ኮንታክት አድርጋችሁ ዳይሬክትሊ ስራውን አቅልላችኋል፣ ገብቷችኋል፣ አንብባችኋል። ስለዚህ የሚመጥናችሁ በትምህርት እንደሆነ አውቃችኋል፣ ዶክሜንታችሁ እንደሚሰራ አውቃችኋል። ቀጥታ ወደ ስራ ነው የምትገቡት ማለት ነው ስታገኟቸው፣ እንጂ ድፍን ያለ ካናዳ እንዴት ልምጣ የሚል ጥያቄ መልስ የለውም። እንኳን እነሱ እኔ መመለስ ራሱ አቅቶኛል እሱን ማለት ነው። እና በእሱ ላይ መናገር ፈልጋለሁ። ሌላ እንደው አንድ ብቻ ልዩ ስተናግረህ በደንብ ያላለ ምናልባት ሊጠቅም ይችላል ለሶሳይቲው ብዬ ለማህበረሰባችን፣ ምንም የተያያዘ ነገር የለውም ይሄ ሌጋል ሄዱና እንደገና የመንግስት በራሱ ይሄ የጥብቅናው ጉዳይና ብቻ የምንድን ነው የኢሚግሬሽኑ ጉዳይ የተያያዘ ነገር የለውም። ሁሉም የየራሳቸው ሚና አላቸው። ነገር ግን እኔ ከልምድ አንድ ነገር ያየሁት ነገር አለ፣ ምናልባት አንተ ልትጨምርበት ትችላለህ። ዳኛ ፊት ቀርበው ዳኛው በሚጠይቅበት ሰዓት ሰው ናቸውና ደግሞ የዚህ ሀገር ዳኞች ሰው ሰው የሚሉ ናቸው ብዙ ጊዜና ይጠይቃሉ። እኔ በአንድ እህቴ ያየሁት ነገር ነው። ምን እየሰራሽ ነው የሚለው ነገር ትንሽ ለውሳኔያቸው አንዳንዴ ጫና የሚፈጥር የመሰለኝ፣ ተሳስቼ ሊሆን ይችላል። እየሰራው ነው፣ ታክስ እየከፈለች ነው፣ አክቲቭ ሲቲዝን ሆናለች እና ዲና የማረጉን ነገር የሚቀንሰው የሚመስል ሁኔታ ያየው ምናልባት የኔ ምኞትም ሊሆን ይችላል። ማለት ላይክ መንግስት ላይ እንዳለው ተክሌ ሪዘነብል የሆነ ነገር ኖሮ ጥገኝነት በስንፍና ካልሆነ በስተቀር ላይክ ከመጡ በኋላ ስራ እንደጀመሩ እንደዚህ እንደዚህ ሲናገሩ ሞር ይሄ ማለት ነው ተቀባይነት የማግኘት ነገር ያለ ይመስላል። ተሳስቼ ነው ወይስ ምኞቴ ነው? እስቲ ንገረኝ። ሁለት ነጥቦች። የመጀመሪያው ግንኙነት ያለው ብዬ ያልኩት ሪፊጂ ክሌም በተመለከተ ነው። ሌሎች አፕሊኬሽን አሁን ለምሳሌ አንዱ ተክል ያለው ኤችኤንሲ፣ ሌሎች ኢሚግሬሽን አፒል ዲቪዥን ጋር የሚቀርቡ አፕሊኬሽኖች አሉ። ለምሳሌ በሂውማኒቴሪያን አሁን ለምሳሌ ወላጆችን ስፖንሰር ማድረግ ፋይናንሻል ሪኳየርመንቱ ትንሽ ሀይ ነው። ዝም ብለው ሰዎች ይገቡና በዛ ዲናይ ሲደረጉ አፒል ሲደረግ ፋይናንሻል ሪኳየርመንቱን ለጥቂት ከሆነ የማያሟሉት ምናምን ኤችኤንሲ ፋክተር ኮንሲደር ይደረጋል። ሌሎችም እንደዚህ የአፕሊኬሽኖች አሉ፣ የስራ መስራት አለመስራት ኢምፕሊኬሽን የሚያመጣ። ሪፊጂ ክሌም ላይ ግን በኢትዮጵያ ሪፊጂ ክሌሞች፣ የኤርትራውያን ሪፊጂ ክሌሞች ላይ በተመለከተ አንድ ሰው ስራ ሰራ አልሰራ፣ ሼልተር ገባ አልገባ፣ ሀብታም ሆነ ድሃ ሆነ፣ እድሜ ወጣት ሆነ በጣም የጤና ችግር ያለበት ሰው ሆነ፣ ለካናዳ በርደን ሆነ ወይ ለካናዳ ኢኮኖሚ ባለው ኮንትሪቢሽን አይደለም አንድ ሰው ሪፊጂ የሚባለው የማይባለው፣ በካናዳ ኢኮኖሚ ባለው ኮንትሪቢሽን ሪክሩት የሚደረግ ሰው ኤክስፕረስ ኢንትሪ ፕሮግራም ውስጥ ነው የሚገባው። ኦኬ ዛትስ ኖት ሪፊጂ ሎ። ሪፊጂ ሎ ኢትስ ሂውማኒቴሪያን ሰው በዓለም አቀፍ ህግ በ1951 ባለ ሪፊጂ ኮንቬንሽን መሰረት ዲፋይን የተደረገ ነው። ሁ ኢዝ ሪፊጂ የሚለው ያን ዲፊኒሽን ያ ሰው ያሟላል አያሟላም ነው። ይሄ መጀመሪያ ነጥብ። ሁለተኛ የሪፊጂ ክሌም ላይ ዲቴይሉን ሲሆን ትንሽ ትሪክ የሚሆን ሪፊጂ ክሌም ላይ አይኤፍኤ የሚባል ኢሹ አለ፣ ኢንተርናል ፍላይት ኦልተርኔቲቭ። በኢትዮጵያ ኮንቴክስት በአብዛኛው ላይ እሱ ኢሹ አይነሳም፣ ግን ዶሜስቲክ ቫይለንስ ኬዞች ምናምን ሲሆን የምትፈሪው ነን ስቴት ኤጀንቶችን ሲሆን ስቴቱን ሳይሆን መንግስትን ሳይሆን ከስቴት ውጭ ያሉ ኤጀንቶች ለምሳሌ ያህል አንድ የትዳር አጓራ ወይ ደግሞ ቦይፍሬንድ ኦር ላይክ የሆነ ክራሽ ያለበት ሰው በጣም ሀራስ የሚያደርጋት ምናምን ሰው ያንን ሰው ከሆነ የምትፈራው አዲስ አበባ ነዋሪ ከሆነች ልም ድሬዳዋ ሜዳት ሲሞይ እዛው ሀገር ውስጥ ሪፊጂ ፕሮቴክሽን ኢንተርናሽናል ፕሮቴክሽን ነው። ሶ መጀመሪያ ያን ፕሮቴክሽን ሰው ሲክ ከማድረጉ በፊት ሀገር ውስጥ ያሉትን ሬሜዲዎች ኤግዞስት ማድረግ አለበት። ምን ማለት ነው ይሄ? ችግሩ እያጋጠመ ያለው አዲስ አበባ ውስጥ ከሆነ ኦኬ፣ ድሬዳዋ ቢሄድ ይሄ ሰው ችግሩ ይቀረፍለታል ወይ? ይህ በጣም ሀራስ የሚያደርገው ሰው ደብረ ማርቆስ የነበረ ሰው ከሆነ ባህር ዳር ቢሄድ ወይ አዲስ አበባ ቢመጣ ወይ ደግሞ ሌላ ቦታ ቢሄድ ያ ችግር ይቀረፍለታል ወይ?
ተብሎ ያ አለመሆኑን የሚያሳያለ ሁለቱ ፕሮንግ ቴስት የሚባል እዛ ውስጥ አልገባም። ግን እንደዛ ከሆነ ያንን በማድረግ የሚቀረፍ ከሆነ ሪፊጂ አይባልም። ኦኬ የህንድ ኬዞች ላይ ለምሳሌ ብዙ በዛ ላይ ስለሰራው ነው። የህንድ ኬዞች ላይ አይኤፍኤ ብዙ ጊዜ ኢሹ ይሆናል። ለምን? ክሌሞቹ ብዙዎቹ የሚፈሩት ነን ስቴት ኤጀንት አክተሮችን ነው፣ ነን ስቴት ኤጀንትስ የሚባሉት ናቸው። ለምሳሌ ያህል የአካባቢው ድረግ ሎርድ ሊሆን ይችላል፣ ኦር የአካባቢው ተሰሚነት ያለው ሰው ሊሆን ይችላል። በትዳር ለምሳሌ በካስት ልዩነት አለ። አንዳንዴ ላይክ የሲኩ የሂንዱ ልጅ ጋር ቦይፍሬንድ የሆኑና የሂንዱ አባትየው ያን ነገር ሲያውቁ ያዙ ሊቀቁኝ ይላሉ። የዛን አባት ፍራቻ ሌላ ቦታ ይሄዳል። የዛ ሰው አሁን የዛ የሂንዱ በጣም ተሰሚነት ያለው እዛች የሆነች ካውንቲ ኦር ዲስትሪክት ውስጥ ፑንጃብ ውስጥ ያለች አሁን ለምሳሌ የሆነች ዲስትሪክት ውስጥ ያለ ሰው ህንድ 1.4 ቢሊዮን ህዝብ ያለበት ነው። ራይት ሙምባይ ቢሄድ ለምሳሌ ወደ 20 ምናምን ሚሊዮን ህዝብ ይኖርበት ከተማ ነው። እንዴት አድርጎ የሚደርስበት? አንድ ሁለተኛው ግን ሁለቱ ፕሮንግ ቴስት የሚሆነው ኢቨን ኢፍ ያ ሰው ነን ስቴት ኤጀንቱ የሚያሳደው አሳዳጁ ሰው ባያገኘው እንኳን አሁን ለምሳሌ ሙምባይ ሄዶ ያ ሰው መኖር ቢችል ሙምባይ ውስጥ ሪሴትን ለማድረግ አዲስ ከተማ ውስጥ ሄዶ ለመኖር የሚያጋጥመው ችግር አንዱሊ ሃርሽ ሲሆን በጣም ሃርሽ ሲሆን ኦኬ ያ ሰው ሪዝነብል የሆነ ኢንተርናል ፍላይት ኦልተርኔቲቭ የለውም ይባላል። አንዱ ያን ነገር አንዱሊ ሃርሽ የሚያደርገው ለምሳሌ የመስራት አቅሙ እዛ ሰው ኢምፕሎይብሊቲ አሁን ቢሄድ መስራት ይችላሉ ወይ? ለምሳሌ እዚህ ሀገር ሲሰራ የነበረ ሰው ከሆነ ኦኬ እዚህ ሀገር 2-3 ዓመት በቆየበት ጊዜ በጣም ጥሩ ስራ የነበረው ሰው ከሆነ ያ ሰው አዳፕተብል ስኪል አለው ማለት ነው። ላይክ ኢምፕሎይብል ስኪል አለው እዛ ተመልሶም ከእንደገና አሁን ለምሳሌ ፑንጃብ የነበረ ሰው ከሆነ አምሪስታር የሚባል ዲስትሪክት የነበረ ሰው ሙምባይ ሄዶ ስራ ቢፈልግ ኦልሬዲ እኮ እዚህ ኮምፒውተር ፕሮግራመር ሆኖ እየሰራ ነበር፣ ላይክ ትራክ ድራይቨር ሆኖ እየሰራ ነበር። ሴም ቲንግ ካን ዱ ዳት ሙምባይ ውስጥ ሊባል ይችላል። ሶ በዛ ኮንቴክስት ሬሌቫንስ ይኖረዋል። ሜቢ ሶስተኛ ነገር ያው እንግዲህ አንዳንዴ ደግሞ ዳኞችም ሰው ናቸው፣ ባያዝ አለበት አለ። ሁሉም ሰው እንትን አይደለም፣ ከዛ አንጻር ነው እንጂ ኢሬሌቫንት ፋክተር። ሶ አይኤፍኤ ላይ ኢሹ ሊሆን ይችላል። በኢትዮጵያ ኬሶች ግን አብዛኛው አይኤፍኤ ኢሹ አይደለም፣ ኤክሰፕት እነኚህ እንዳልኩሽ የግርዛት የዶሜስቲክ ቫዮለንስ ኬዞች ካልሆኑ በስተቀር ማለት ነው። እና አሁን ደግሞ ሜቢ ትንሽ ይሄ አብዳክሽን ኦነክሽኔም በሚሉ ሰዎችም አንዳንድ የገንዘብ የላቲን አሜሪካ ኬዞች አይነት ኬዞች ሊመጡ ይችላል። ኢትዮጵያ ውስጥ እዚ አይነት እንትን ውስጥ ከተገባ ይሄ ኢሹ ሊሆን ይችላል። ግን አት ዲስ ሞመንት ኢትስ ኖት ዩዥዋል ኢን ኢሹ። በዚህ ብቻ ሬሌቨንስ ይኖራል። ከዛ ውጭ ግን ሬሌቨንስ አይደለም ማለት ነው። ያ ትንሽ የሚጨምረው ህጉ ልዩ ያስቀምጠው ነው፣ ሙሉ በሙሉ እሱ ያስቀምጠው ነው። ፎርማሊ በህጉ መሰረት ምንም ቦታ የለውም። እኔ ግን እንደ አፕሮች ደግሞ እነዚህ ሎየሮች የየራሳቸው አፕሮች አላቸው አይደለም። የእኛ አፕሮች ብዙ ጊዜ በተለይ በፊት ከአብይ በፊት በነበሩት ጊዜያት የሬፊጂ ክሌም ከኢትዮጵያ ውስጥ እንትን ለማድረግ ስታብሊሽ ለማድረግ ቀላል አልነበረም። አክቹዋሊ እድሜ ለአብይ አሁን አብይ አቀሎልናል። ላስት በተለይ 2-3 ይርስ ማለት ነው ኢትዮጵያ ውስጥ ስትሬት ፎርዋርድ ነው። አይ ቲንክ ካልተሳትኩኝ ወደ 100% መሰለኝ አይደለም ልዩ ሰክሰስ ሬት የኢትዮጵያ ሬፊጂ ክሌሞች 100% እሱ ትልቅ ኒውስ እኮ ነው ታዲያ። ወል ኢት ኢዝ ኒውስ ግን ኢት ኢዝ ቬሪ ሳድ። ያ ማለት ኖ ኖ አይ ሚን ኦ እንደ ደስ ማለት አይጋጭ ሄደን እንዳታረጊው ኢትስ ሚስሊዲንግ እንደዛ ብለሽ ካልሽው አይ ኖ ኖ ኖ ገብቶኛል። ዋንስ እዚህ ከደረሱ በኋላ እዚህ ለደረሱ ሰዎች ትክክል ነሽ። አት ዘ ሴም ታይም ግን ኢንቨርስሊ የሚያሳየው ኢትዮጵያ ውስጥ ያለው የሰብአዊ መብት ጥሰት በጣም በጣም አሽቆልቁሏል ወርዷል የሚለውንም የሀገሪቱንም ኮንዲሽን ስለሚያሳይ ኢት ኢዝ ቬሪ ሳድ። በት ኢን ኤኒ ኬዝ በፊት አሁን ብዙም እንትን ላይሆን ይችላል። በፊት በነበሩት ጊዜ ግን ዳኞች ሩም አላቸው እና ሰምታይምስ ለመወሰን የሚቸገሩበት ጊዜ ሊኖር ይችላል። በህጉ መሰረት ይሄ ሰውዬ የሚት አደርጋ ላያደርግም። ስለዚህ የኔ አፕሮች እኔ ብዙን ጊዜ አፕሮቼ ሰምታይምስ ዳኞች ለመወሰን በሚቸገሩበት ሰዓት ላይ ይህን ይጠይቃሉ። በእኔ ፕራክቲስ ውስጥ አንዳንድ ጊዜ አልፎ አልፎ ልዩ እንዳለው እንትን አይደለም ፋክተርም ሆነ አሰስ መደረግ የለበትም። ግን ሰምታይምስ አሪ ወርኪንግ ናው ይላሉ። ለምሳሌ አይ አልሰራም ሶ ሃው ዱ ዩ ሰፖርት ዩርሰልፍ ሲባል አይ ዌልፌር ላይ ነኝ ቢል ኢት ዳዝንት ሳውንድ ጉድ ብዬ ነው የምነግራቸው ለክሊያንቶቼ። ቢሰራ ያ ሰው ያሰራ አለውኝ አክቹዋሊ የሶፍትዌር ዴቨሎፐር ነኝ ቢል ዳኛውን ሞስት ላይክሊ ኦፊሻሊ ፎርማሊ ወረቀት ውስጥ ይሄን ሪዝኒንግ ባያስገባውም እንደ ሰው ግን ትንሽ ኢምፓክት ሊያደርገው ይችላል፣ ዲሲሽኑን ወደዚህ ወደዛ ሊያደርገው ይችላል ብዬ አምናለሁ ብዙ ጊዜ ማለት ነው። እና በእኔ አፕሮች ብዙ ጊዜ ክሊያንቶችን እንደዛ አድርጉ ብዬ ነው የምመክራቸው ጀስት እንደ
ልዩ በተናገረ ላይ ትንሽ ለማከር በህግ አንጻር ግን ልዩ በደንብ አድርጎ አስቀምጦታል። መልካም። እንግዲህ ልዩ ዛሬ ብዙ ነገሮችን ነው አዲስም ለቤታችን ከመሆን አንጻር ከመጓጓትም ቆይታችሁም ስለመጣችሁ እዚህም እዛም እዚህም እየነካካን ነው ያደረግ ነው እና ተክሌ አንድ ሰጀስት ያደረገው ነገር አለ በቪዛ ላይ ዋናው አንገብጋቢ ነገር እሱ ነው እና በሀገራችን ላይ በቪዛ ላይ በተመለከተ ብቻ ለምንድን ነው አፕሩቭ የማንደረገው? የምንሰራቸው ስህተቶች ምንድን ናቸው? ምን ማወቅ አለብን አፕሩቭ ማድረጋችን በፊት በሚለው ዙሪያ በሚቀጥለው በዚሁ ቀጠሮ ይዘን ብንለያይ ነው ደስ የሚለኝ። ተመልካቾችም እጅግ በጣም ብዙ ጥያቄዎች ይኖራሉ በዚህ በቪዛ ዙሪያ ብቻ አሁን ጀነራል ነው እና ከተክሌ ጋር ደግሞ በጣም ብዙ ጊዜ ቀጠሮ ይዘን ያልተሳካበት ጉዳይ አለ። እሱንም አሁን ልዩ በተሳተፈበት አጫጭር ቪዲዮዎች ካናዳ የሚመጡበትን መንገዶች አጠር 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 እያደረግን ኮሚኒቲውን ማስተማር ብንችል፣ አንድ ከዝርፊያ ይድናል ሰው፣ ሁለት አላስፈላጊ የአይምሮ ዘረፋ ደግሞ ይበልጣል። ኬዝ የተስተካከለ አልተስተካከለ በማያውቁ ሰዎች ፎርም አስሞልቶ ገንዘብ አባክኖ እንደገና ደግሞ 5 ዓመት ደግሞ እንዳይገቡ መደረግ፣ ይሄን ሁሉ ሊያድነው የሚችለው እንደዚህ የሚያነቃ ነገሮችን ግንዛቤዎችን ስናስጨብጥ ነው እና እነዚህን ሁለት ነገሮች መጠየቅ እፈልጋለሁ ከመሰነባበታችን በፊት። በእኔ በኩል አድክሜያችኋለሁ፣ ጨርሻለሁ። እናንተ ይቀረ ካለ ግን በእኔ በኩል የቀረ ነገር የለም። በሁለቱ ነገሮች ላይ ከአንቺ ጋር አብሬ ለመስራት እስማማለሁ። ለወደፊት ትንሽ ግን ጋፕ ስጭኝ፣ ከዛ በኋላ ተገናኝተን ደግሞ እንደዚሁ እናወራለን። አይ ቲንክ አይ ፉሊ አግሪ ፐብሊክ ኤጁኬሽን አይ ቲንክ አስ እንደ ጠበቃም እንደ ኢትዮጵያዊ ትውልደ ኢትዮጵያዊ ጠበቃም አይ ቲንክ ኃላፊነት አለብን ብዬ አስባለሁ። ተክሌም እንደዛ ነው። ከተክሌ ጋር የተለያዩ ቪዲዮዎች እንሰራለን። እኔም በዩቲዩብ በራሴ ቻናል ከፍቼ ያን ነገር ጀምሬያለሁ። አይ ቲንክ እንደዚ ያንቺ አይነት ደግሞ ቻናልህን ንገረን። የልዩ ሰው ኪዳኔ ነው መሰለኝ። አይ ቲንክ ገና አንድ ሁለት ነው እንትን ያለኩትኝ፣ ግን አንቺ ደግሞ ዋይደር ኦዲየንስ ስላለሽ አይም ሃፒ ላይክ አትሊስት በእነኚህ መሰረታዊ በሆኑ ነገሮች ላይ አንዳንዴ የሚመጡ ጥያቄዎች ኦኬ እንዴ ይሄ እኮ ፎር ግራንትድ የምወስደው ነገር ሰውን ኮንፊውዝ ያደርጋል እንዴ አይ ቲንክ ይሄ ነገር ቪዚተር ቪዛ ማመልከት ትችላለሁ ወይ የሚል ባለፈው አንድ ጥያቄ እንዴ ኢትስ ሶ ስትሬት ፎርዋርድ ላይክ ምን አይነት ጥያቄ ይህን አይነት ነገሮችን አይ ቲንክ የስ ፐብሊክ ኤጁኬሽን አስፈላጊ ነው። ከዛ አብረን እንሰራለን። በጣም ደስ ይለኛል። አመሰግናለሁ። አመሰግናለሁ። አዝ ዩዥዋል ኪዲ፣ በጣም ትልቅ ስራ ነው የምትሰሪው። ባለቤቱን ፊት ለፊት ባለበት ማመስገን ከማማት እኩል ይቆጠራል ይባላል እና በጣም አመሰግናለሁ። ከዛ ውጭ ለኢትዮጵያን የማስተላልፈው መልእክት እንትን ይሄ ቪዲዮዎች በተለይ ሲቀርቡ እስከ መጨረሻው መመልከት፣ አንድ ሰው በቀን 30-40 ደቂቃ 50 ደቂቃ ቪዲዮ ለመመልከት መሰዋት ካልቻለ፣ አንዳንድ ሰዎች ከዚህ ተናግሬያለሁኝ፣ ፈርስት ቱ ሚኒት ሲያዩና ኢሚዲየትሊ ስልክ ይደውላሉ። እንደ በቃ እንደዚህ ፈልጌ ነው። ኢቭን ቪዲዮን ለመጨረስ ራሱ ትዕግስቱ የላቸውም። እንደሱ አይሆንም። ብዙ ሰዓት ሪሰርች ይፈልጋል አድርቸዋል። ኤንድ አት ሴም ታይም ብዙ የሚያስደንቁ ፈጣን ጎበዝ ወጣቶችም ደግሞ አሉ። በራሳቸው ሪሰርች አድርገው አጥንተው ወንድሞቻቸውን፣ ጓደኞቻቸውን፣ ቤተሰብ ምናምን የሚረዱ በነፃ በጣም ካይ እንዲሆኑ በጣም ማደንቃቸው ብዙ ወጣቶችም አሉ ኢትዮጵያ ውስጥ ራሱ ከኢትዮጵያም ውጭ እንደ ከዛ በተረፈ ብዙ ኦፖርቹኒቲዎች አሉ። ከተነጋገርን አብረን ከሰራን የምንጠቀምባቸው እድሉ ስለሰጠሽን እጅግ በጣም አመሰግናለሁ ኬቲ። እኔም በጣም በጣም አድርጌ ነው የማመሰግነው በውድ ጊዜያችሁ፣ በገንዘብ በሚተመነው በደቂቃው ይህንን ሁሉ ጊዜ እንደ ቀላል አላየውም። በጣም በእኔም በተመልካቾችም ስም እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ላብራችን ስለነበራችሁ በድጋሚ እያመሰገንኩኝ በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልኝ። Thank you.